ጤና ተመልካቾቻችን እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ በተለያዩ የበዓል የአውደ ዓመት መርሃ ግብራት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በድጋሚ አዲሱ ዘመነ ሉቃስ የሰላም የጤና የንሳ ጊዜ እንዲሆንላችሁ ከልብ እንመኛለን። አሁን ደግሞ እንግዲህ የምናከብረው የምንወደው ወንድማችን መምህር ዲያቆን ሄኖክ ኃይሌ ከኛ ጋር ቆይታ ያደረገ ለተለያዩ ጥያቄዎቻችን መልስ ሊሰጥ አብሮን ተገኝቷል። እንኳን ደህና መጣ መምህር። እንኳን ደህና ቆየሽ። እንኳን ደህና ቆየኝ። እንግዲህ ቤት ነው የመጣው። እንኳን ደህና መጣ ማለትም አይገባኝም ነበረ። እንግዲህ 2014ን ስናስብ እንደ ሚዲያ አምባሳደራችን ነበርክ። ከዛ ባለፈ ደግሞ በግል ህይወት ወደ አዲስ ምዕራፍ የተሸጋገርክበት አዲስ አመት ነበረ። እንዴት አለፈ 2014? ያው እኔ ማውቀው እንዴ ተናገርኩ ብዬ ነው የመለሰች ጠየቀች እንዳይሉኝ። እሺ አዎ፣ ያው ሁሉም ያውቀው ስለሆነ 2014 እንግዲህ የመጀመሪያውን አሁን 2015 የመጀመሪያውን በአባወራነት በዓል ለማክበር የመጀመሪያው በዓል ነው። ከዛ በኋላ የሚሆነው እንግዲህ እሱ ነው። ከዛ ውጪ 2014 እንደ ሀገር ብዙ አሳዛኝ ነገር እንደ ቤተ ክርስቲያንም እንደ ሀገርም ብዙ አሳዛኝ ነገር ያሳለፍንበት ነው። በአንጻሩ ደግሞ በግል እግዚአብሔር ፈቅዶ የብርሃን እናት የተሰኘ መጽሐፍ ማጠናቀቅ እና ማሳተም ለገበያ ማቅረብ የቻልኩበት ዓመት ነበር። ከዛ በኋላ ሁላችንም የምናውቀው የጋብቻ ጊዜ ነበረ። ለእኔ 2014 እንደዚህ ነው። እንግዲህ አባወራ ስንጋብዝ ወደ ስቱዲዮ በተለይ የህይወት ተሞክሮ ላይ ቢሆንና አብረን ብንጋብዛችሁ ደስ ይለን ነበር። ትምህርታዊ ጉዳዮችንም ስለምናነሳ ነው እንግዲህ ዛሬ ብቻ ነው የጋበዝን። እንደለመድ ነው አንድ ጥያቄ ልጨምር በዚሁ። ብዙ ጊዜ አሮጌው ዓመት እንልና አዲስ ዓመት ነው የምንለው፣ የዘመን አሮጌ አለው እንዴ? የዘመን አሮጌ የለውም። ያው ማለት ስንኖርበት ነው። ቅዱስ ዮሐንስ አፈወርቅ ስለ አዲስ ዓመት ወይም ስለ ዘመን መለወጥ ያስተማረው አንድ ስብከት አለ ወይም ሆሚሊ አለው እና በዛ ላይ ምን ይላል? ዘመንን አዲስም አሮጌም የሚያደርገው የሰው ህይወት ነው፣ የሰው ማንነት ነው ይላል እና በአዲስ ዘመን ውስጥ አሮጌ አኗኗር የምንኖር ከሆነ ዘመኑ ለእኛ አዲስ አይደለም። ትናንት የነበርነውን ዛሬ የምንደግመው ከሆነ ማለት ነው። እና አሮጌውን ሰው አስወግዱ አዲሱን ሰው ልበሱ የሚል አለ። ስለዚህ ዘመንን አዲስም የሚያረገው አሮጌም የሚያረገው የሰው ማንነት ነው እና አንዳንዴ በጣም በአዲስ ማንነት ውስጥ ትናንትና የተኖሩ ህይወቶችን ዛሬ ደግመን እናወሳቸዋለን። ትናንት የተኖሩ የተፈጸሙ ነገሮችን ሁሌ እናወሳቸዋለን፣ በዓል አድርገን እናከብራቸዋለን። ለምን? በአሮጌ ዘመን ውስጥ የተፈጸሙ አዲስ ነገሮች ስለሆኑ። በአንጻሩ ደግሞ በአዲስ ዘመን ትናንት የተደረገውን የሚደግም ከሆነ አዲሱን አሮጌ የሚያደርገው የሰው አኗኗር ነው። እንግዲህ በርካታ ግጥሞችን በተለይ ለመዝሙር የሚሆኑ ግጥሞችን እንደምትጽፍ እናውቃለን። ወደ እሱ በኋላ መለሳለሁ። ግን አዲስ ዓመት ነው እና ያገናኘን ይችን ዓመት ተወኝ የሚል እንደው በጣም ልብ የሚነካ በእውነት ሌላም አለ። በእርግጥ ከጥምቀት ጋር ተያይዞ ደግሞ የምወደው ልጄ ይሄ ነው የሚል እና እንደው አሁን የተገናኘው ለአዲስ ዓመት ነው እና ይችን ዓመት ተወኝን እንደ ትንሽ እንድናስታውሳት ፈለግኩኝ። አዎ ይችን ዓመት ተወኝ አንድ መዝሙር ስሰማ በተሰማኝ ዘማሪት ለምለም የዘመረችው ቆንጆ መዝሙር አለ። በጣም ግጥሙም ዜማውም በጣም ልዩ የነበረ እና ያን መዝሙር በምሰማበት ሰዓት በተሰማኝ መንፈሳዊ ስሜት በዛ ኢንስፓይሬሽን ማለት ነው የተጻፈ ነበር። በጣም ቆይቷል። በእርግጥ ብዙ ዓመት ሆኖታል። እንደውም ግጥሙ በየዓመቱ በሶሻል ሚዲያ ልክ ዓመት ሊቀየር ሲል ይመጣል። እኔም በእኔ ፔጅ ላይ ሼር አረጓሉ እና አንዳንድ ወዳጆቼ ምን ብለው ቀለዱ፣ ይችን ዓመት ተወኝ የሚለው ግጥም ከመደጋገሙ ብዛት ግጥሙ ራሱ ይችን ዓመት ተወኝ ዘንድሮ እንትን እንዳትለኝ ይላል ሁሉ። በጣም አዝናንቶኛ እና ዞሮ ግን ሀሳቡ ምንድን ነበር? በቃ ዘንድሮ ብለን እንዝታለን እኮ አዲስ ዓመት ሲመጣ፣ በቃ አምና ማረገውን የምኖረውን ህይወት በቃ በአዲስ ነው ብለን እንዝትና ይችን ዓመት ይስጠኝ እንጂ እግዚአብሔር እቀየራለሁ እንልና ልክ መልአኩ እንደለመነው ማለት ነው። ይችን ዓመት ተዋት ያለው እንግዲህ እግዚአብሔር መልአክ ነው፣ በጌታችን በተናገረው ምሳሌ ላይ ማለት ነው። እስክታፈራ
እድሜ ስጣት ነው። እድሜ የሚሰጠው እግዚአብሔር ለንስሐ ለለውጥ ነውና ብዙ ጊዜ እችን ዓመት ከሰጠኝ ቀየራለሁ እንልና ዓመቱን ሳንጠቀምበት ያልቃል። ደግሞ እችንም ደግሞ ተወኝ ነው እና ግጥሙ ሲያልቅም ብሎን የሚጠናቀቀው ደግሞ በሚመጣው ዓመትም መጥቼ ዓመት ስጠኝ እስክልህ ድረስ እችን ዓመት ተወኝ ነው፣ መቼም እኔ አልመለስም፣ እንደዛ የሚል ሀሳብ ያለው ፈተና ላይ የዛሬ ልለፍ እንጂ አጠናለሁ ከዚህ በኋላ ከዛ አሁንም እንወድቃለን ወይ እናልፋለን፣ አሁን ደግሞ እቅድ እናቅዳለን። ከዚሁ ጋር ተያይዞ እንግዲህ የመዝሙር ግጥሞቹን አጠቃላይ እናንሳቸው። አስቀድሞ እንደው ወደ እንደዚህ አይነት ህይወት ላይ ነበር፣ ወደ ስነ ጽሁፍ፣ ወደ ኪነ ጥበብ የማዘንበል ነገር ነበረ ወይስ እንደው ከማስተማሩ በኋላ የመጣ ነገር ነው? አዎ፣ አይ ለነገሩ ልጅ በልጅነቴ እንደዚህ ለአርት ቀረብ ያለ ቤተሰብ ውስጥ ነው ያለሁት። የማንበብም የማየትም እንደዚህ ያለ እድሉ ነበረኝ። ከዛ ውጭ ግጥም ደግሞ እንግዲህ በእኛ ዘመን በነበረን የንባብ አቅም እንግዲህ ገጣሚዎች፣ በነገራችን ላይ ከትናንት የበለጠ ዛሬ በጣም በጣም የተራቀቁ ገጣሚያን እየመጡ ነው የመጡም አሉ እና እኔ እንደውም ግጥም ላይ ዲስከሬጅ ያደረገኝ በጣም ኃይለኛ ገጣሚ ወሳኝ ነው እንደዚህ የሚገጠሙ ከሆነ በነ በእውቀቱ ደረጃ በጣም ፖይቲክ የሆነ በጣም ሪች የሆነ ቃላት ያለው ግጥም ስታይ ይህን ነገር ለሌላ ሰው ብተወው ይሻላል የሚል ስሜት ይሰማሻል። እና መነሻው እንደዛ ነበር። የመዝሙር ግጥም እውነት ለመናገር በግድ ያው ዘማሪያን ይህንን በዚህ አጋጣሚ ቅርታ የምጠይቃቸው በጣም ብዙ ዘማሪያን አሉ። ለምን በግድ አንቀው ይዘው እስቲ እዚችው ጻፍልኝ ብለው ያጻፉኝ ካልሆነ አስቤ አቅጄ የጻፍኳቸው ግጥሞች ብዙ የሉ፣ ድንገት የተጻፉ ካፌ ውስጥ እንደዚህ በደብተር ላይ ከጀርባ የጻፍኩት። ወደ ስልጤ ዞን ጉባኤ ስንሄድ ለምሳሌ ለዘማሪት ሲስተር ህይወት ወደ አስራ ምናምን ግጥሞች ሰጥቻታለሁ። መንገድ ላይ እየሄድን የጻፍኳቸው ማለት እንደዚህ ትኩረት ሰጥቶ ለመጻፍ እንደዚ አይነቱ ትጋቱም የለኝም። የተሻለ ገጣሚዎች አሉ ብዬ ስለማስብ ነው እና ቤተክርስቲያንን አንተውም ከቶ ራጉኤል ጎልማሶች የሰሩት ማለት ነው። እሱም እንደዚሁ ሌላ ግጥሞች አስተያየት ለመስጠት መጥቶልኝ ከጀርባ ወረቀት ላይ የጻፍኩት ግጥም ነበር። ምናልባት እኔ እንግዲህ እኔ የምችለው እንደዚህ ድንገት ስጽፍ ሊሆን ይችላል። አንዳንድ ሰው አስቦ ሊጽፍ ይችላል። ግን የቤተክርስቲያናችን የመዝሙር ሀብት በትክክል ገና አልተገናኘም ባይ ነኝ። ማለት በእኔ አይነት የግጥም አቅም ሳይሆን ከዚህም በላይ በጣም ፖይቲክ፣ በጣም በቅኔ የተሞላች ቤተክርስቲያን ስለሆነች የምንጽፋቸው ግጥሞች ከሰው ከግል ህይወቱ ጋር ሪሌተብል የሆኑ ልክ መዝሙረ ዳዊት አሁን ስትደግሚ ዳዊት የእኔን ህይወት ማን ነግሮት ነው የጻፈው እስክትይ ድረስ ከአንቺ ህይወት ጋር የሚገጥም ነው። እና መዝሙር ማለት በዛ ደረጃ ነው እንጂ ዝም ብሎ መረጃ መስጠት አይነት ቅርጽ ያለው የግጥም አቀራረብ ሊኖረን አይገባም። እና ብዙ ሊሰራበት የሚችል ዘርፍ ነው ብዬ አስባለሁ። እኔም ከመዝሙር ገጣሚያን ራሴን አላሰልፈውም። ግን እንዳልከው ነው፣ በጣም በርካታ ግጥሞች አሉ። ማለት ጥቂት የሚባሉ አይደሉም። የተወሰኑትን ለማሰማት እንሞክራለን፣ ያንተን ግጥም የሆኑትን። ወደ ኋላ ልመለስ፣ ወደ ልጅነት ጊዜ። በጣም ድሮ እንዳንል ወጣት ነህ፣ የልጅነት ጊዜ ቅርብ ነው ብዬ አስባለሁ። እና እዛ ላይ የነበረ አገልግሎት፣ ወደ ቤተ ክርስቲያን አገልግሎት የገባህበት ሁኔታ እንዴት ነበረ? በኋላ ማነሳው ጥያቄ ስላለኝ ነው ይሄ እንደ መነሻ ማድረግ የፈለግኩት። ወደ ቤተ ክርስቲያን አገልግሎት እንግዲህ ምናልባት 12 ዓመት 13 ዓመት ሲሆነኝ ነው የገባሁት። አንዲት የቅርብ ጓደኛ እህት አለች። እንግዲህ እኔ የተማርኩት ሜክሲኮ አካባቢ አጋዚያን የሚባል ኤሌመንተሪ ትምህርት ቤት ነው እና እኔም ጓደኞቼም አብዛኞቹ የተማርነው ለሰፈራችን በጣም ቅርብ ነው። በአፍሪካ ሕብረት ነው ወክ አድርገን ቤት የምንመጣው እና አንድ ቀን እንደዚህ መንገድ ስንሄድ ሳሮን ትባላለች፣ ለምን ቅዳሜ አትመጣም? እነ ሚኬሌ የኔ ጓደኛ ማለት ነው፣ የቅርብ ጓደኛ ሚዜ ነው ጽሁፍ ያቀርባሉና ለምን መታታይ ማለች። በዚህ መንገድ ነበረ ወደ ቤተ ክርስቲያን የመጣሁት 12 11 ዓመቴ ሆኖ ማለት ነው። ከዛ በኋላ ያው እንደ መታደል ሆኖ ባሉበት እግዚአብሔር ይጠብቃቸውና የኔታ ዘመንፈስ ቅዱስ ይባላሉ፣ የኔም የብዙ ዲያቆናትም መምህር የነበሩ አባት የነበሩ በጣም ፈሪያ እግዚአብሔር፣ በጣም ቤተ መቅደስ ማክበር፣ የቤተ ክርስቲያንም መልካም መልካም ነገሯን ብቻ መውሰድ ያስተማሩን አባት ናቸውና
እሳቸው ያው በግድ ያያዙ ልጅነትም ስላለ ነገሩ ገብቶን አይደለም አሁን ዲቁና ስቀበል ያንን አስቤው ወይ ነገሩ ገብቶኝ ምናምን አይደለም ልጅ ስትሆኚ ወይ ድምጽ ጥሩ ድምጽ ቅላጼ ምናምን አለ ስንባል ደስ ብሎን ወይ ደግሞ ልብሰ ተክኖ መልበስ አምሮ ምናምን ነው እግዚአብሔር ያው የልጅነታችንን ድካም ስለሚያውቅ ድካማችንን የሚጠቀምበት ኃይሌ በድካም ይገለጣል እንዳለውና እንደመታደል ሆኖ ያው ቤተ መቅደስም ሰንበት ትምህርት ቤትም አውደ ምሕረትም ያለ እድሜያችን በእኔ እንግዲህ ያለ እድሜም ያለ እውቀቴም ያለ እንትኑም እድሉ ነበረን እና ሁሉንም ነገር አድርጎ የማደግ ማህሌቱንም ሰዓታቱንም ቆሞ ቅዳሴውንም ቀድሶ ከዛ ደግሞ ስብከቱንም ሰብኮ በዛን ጊዜ የልጅነት ነገር ስለሆነ አሁን አንዳንድ ማስባቸው አሉ። 17 ዓመት የሆነ ሙሉ ኮርስ የሰጠሁት ሰንበት ትምህርት ቤት አለ። ሙሉ ሁሉንም ከስነ ፍጥረት አንስቶ ሁሉንም ነገረ ቅዱሳን ምስጢረ ስላሴ ምን ሁሉንም እና በኋላ ብፁዕ ቅዱስ አቡነ ሺኖዳ ዘ ሪሊዝ ኦፍ ስፕሪት የሚል መጽሐፍ አላቸው የነፍስ አርነት የሚባል እዛ ላይ በውስን እውቀት ያስተማርካቸውን ሰዎች በኋላ ሄደ መቼን የምታርማቸው ብለው ጽፈዋል እና ያን ሳነብ ነው በጣም ደንግጬ የነበረው እና ያው እግዚአብሔር ባወቀ እንግዲህ በጣም በልጅነት በመማሪያ እድሜ መድረክ ላይ ከወጡ ሰዎች ነው የምቆጠረው። በአንድ ቃለ መጠይቅ ይሁን ወይ ትምህርት ላይ ይመስለኛል ዲቁናን ከተቀበልኩ በኋላ እናቴ ሰማችና ታርመኛለህ ግን እንዳትቆርብ አለችኝ ሚል እና ያኔ እዛው ላይ ምእመኑ ሲስቅ ነበር፣ እኔም ሳይ ስቅ ያለሁኝ። ምናልባት ከሆኑ አመታት በፊት ቢሆን እኔም ልል እችላለሁ፣ አላቅም። እንግዲህ አሁን ምናልባት ትንሽ ወደ አገልግሎት መጥተን አውቀ ነው ሊሆን ስለሚችል ማለት ነው። ና ግን የእሳቸው ብቻ ሀሳብ አይመስለኝም። ብዙ እናቶች ወይ ብዙ ቤተሰብ ልጆቻቸውን በተለይ በወጣትነት ወደ ጥራት እንዲገቡ አይፈልጉም። ከገቡም ከብዙ ነገር በቃ አደጋ ተደርጎ ነው ምሳሌ ይመስለኛል። እንዶ እዛ ላይ ያንተን እናት አብነት አድርገን የዋህነታቸውን ቅንነታቸውን ይዘን የሆነ ነገር እንድትል ስለፈለግኩ ነው። አስተዳደጋችን ላይ አሁን ያለ ማንነት ላይ መልካም ነገር እንዳላቸው ሁሉ እንዲህ አይነት ነገር ላይ ሳያስቡት ጣል የሚያደርጉብን ነገር የለም ወይ? ያን አሸንፈ አንተ ወጥተሃል ብዬ ስላሰብኩኝ ነው ማነሳው። አዎ፣ ምንድን ነው በአጋጣሚ በእኔ ያደግኩበት ቤተሰብ ብዙም ወደ መንፈሳዊ ነገር የቤተ ክርስቲያን ከመሳለም ያለፈ ሌላ ኮሚትመንት ውስጥ እንድገባ የሚፈልግ አልነበረም። ያ ብቻ ሳይሆን ያው ትምህርትም ላይ ትንሽ ፈጠንል ነበረ፣ እንዲህ አርቱም ምናምኑም ነገር ስለነበረ ሌላ ዓለም ላይ ነው እንጂ መንፈሳዊ ቦታ ላይ እና ይሄ ልጅ በቃ ዲያቆን ሆኖ ቀረ አይነት ስሜት ያላቸው ከግንዛቤ ጥረት እንደዚ አይነት ሰዎች ነበሩ። ስለዚህ ያን ስለማውቅ አልተናገርኩም ነበረ እንድቀንስ ስለሚፈለግ ማለት ነው። እና እናቴም ብቻ ሳትሆን በአጠቃላይ ቤተሰብ፣ አክስቶቼም፣ የአክስቴ ልጆችም መንፈሳዊ ህይወት ውስጥ መግባት በቃ ወይ መንኩሰህ እንዳቀር ወይ ምናምን ብዙ ብቻ ብዙ ጨዋታዎች አሉ እኔ ነግሬ ያለው የሚሉ ማለት ነው። እና ካላቸው ግንዛቤ በመነሳት ነው። እና ለማንኛውም ክህነት ከተቀበልኩ በኋላ ብዙም አልቆየውም፣ ወደ 6 ወር ምናምን ከሆነኝ በኋላ ነው ምስጢር አየሁት እና አገልግሎት መቀደስ የጀመርኩት። በኋላ እናቴ ድንገት የሆነ ሰው አይቶ ይነግራታል። እክዳለሁ እኔ እኔ አይደለሁም እላለሁ ሁለት ጊዜ። መጨረሻ ላይ እርግጥ ሲሆን ስጠይቀኝ እሱማ ተቀብያለሁ ስላት አትቁረብ እንጂ ችግር የለውም አለች። እና ይሄ የብዙ ኢትዮጵያውያን እናቶች እና የብዙ ሰዎች እንትን ነው አስተሳሰብ ነው። እንደ ሀገርም ስጋ ወደሙ መቀበልን ከክህነት ለይቶ የማየት አንድ ጊዜ ኮቪድ ሰሞን አንድ የፖሊስ አባል ብስራተ ገብርኤል ቤተ ክርስቲያን ከእንትን ውጭ አይገባም ተባለ፣ ከቆራቢ ውጭ አታስገባ ተብሏል። እና አንድ ቀን ቀዳሹ ዲያቆን መጥቶ ልገባ ነው ሲለው ቆራቢ ነው የምናስገባው አለው፣ ቀዳሽ ነኝ እያለው ማለት ነው። እና ይሄ የብዙ ሰው ወይም ደግሞ ሰው ስጋው ደግሞ ተቀበለ ሲባል በቃ ህይወቱ ያበቃ አይነት ስሜት አለው። በመሰረቱ ስጋው ደግሞ የምንቀበለው መንግስተ ሰማያት ለመግባት ብቻ አይደለም። እሱ መጨረሻ ላይ የሚመጣው ነገር ነው። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው። እዚህ ምድር ላይ ላለን ለምንኖራት ህይወት ረድኤተ እግዚአብሔር ያስፈልገናል። ስለዚህ መሰናበቻ፣ ከዚህ ዓለም መሰናበቻ ወደ መንግሥተ ሰማያት መግቢያ የመጨረሻ የምናደርገው የህይወት ዘመን የመጨረሻ ሂደት አይደለም። ቅዳሴ የሚቀደሰው በየዕለቱ ስጋው ደግሞ እንድንቀበል ነው። ሰርግ ነው። ሰው ሰርግ ጠርቶ ቤቱ እንግዶች ሁሉ መጥተው ነጭ ለብሰው ከምግቡም ከመጠጡም ሳይነኩ ቢሄዱ በጣም ይከፈዋል። ቅዳሴ ስናስቀድስ እግዚአብሔር ሰርግ ነው የጠራን። ሙሽራይቱ ቤተ ክርስቲያን ናት፣ ሙሽራው ክርስቶስ ነው። የምንቀበለው ስጋና ደም ለሁላችን የቀረበው ማዕድ ነው እና
ሰርጉ ላይ ተገኝቶ አለመቀበል ትልቅ ስህተት ነው እና ያንን ከአይነት አስተሳሰብ በጣም ፖፑላር የሆነው በሰው አይምሮ ያለው አስተሳሰብ እሱ ስለሆነ ነው። የኔም እናት ከዛ አንዷ ስለነበረች እንግዲህ ብዙ እናቶች አሁን እየተከታተሉን እኔም ብያለሁ ሊሉ ይችላሉ ወይ በውስጣችን። አዎ፣ ልጆቻቸውን የሚቆጡ እናቶች አሉ። ንስሐ ሲገቡ ስጋው ደግሞ ሲቀበሉ በወጣትነት እድሜ ምን ሆነሽ ነው ምን ጎሎብሽ ነው ሁሉ የሚሉ አሉና ይሄ ትምህርት ሊሆን ይችላል። ራስ በኋላ ለውጥ ላይ ስናነሳ ምናልባት አንዱ የምናነሳው ይህን አይነት አመለካከት ይመስለኛል። ከዛ እንግዲህ የትምህርት ሂደቱ እንዴት ሆነ የሚለውን ገታ ላድርገውና ወደ ዩኒቨርሲቲ ነው የገባኸው። በተለያየ አጋጣሚ እንሰማለን ብዙ ጊዜ ጀምሮ ማቋረጥ ራስን መፈለግ ይመስለኛል በዛ ውስጥ የነበረው ሂደትና እስኪ እሱን አስታውሰን። አዎ፣ በእርግጥ ምንድን ነው ልጅነትም ስላለ በደንብ የሚያማክር ሰው ያስፈልጋል። ማለት ስለ የትኛውም አይነት የትምህርት አይነት እኛ ሞክረን ገብተን ካላወቅ ነው በስተቀር ቀድሞ የሚነገረን ደህና ኦሪንቴሽን እንኳን የለም፣ እንደ አገሪቱ የትምህርት ሲስተም ማለት ነው። ያም አለ፣ ሁሉንም ነገር የመሆን ፍላጎት ደግሞ አለ። አጋጣሚ እንግዲህ እኔ በዛ እድሜ ማንበብ ያለብኝም የሌለብኝንም መጽሐፍት የማንበብ እንትን ነበረኝ። ስለዚህ ሁሉንም ነገር የመሆን ነገር ነበረ ፍላጎት ማለት ነው። እና መጀመሪያ የገባሁት ወደ ጎንደር ነበር የተመደብኩት፣ ቲቺንግ ነበረ እና ጎንደር ዩኒቨርሲቲ። እኔም እዛ ተማሪ ነው እና ስለዚህ እሱን መሄድ ስላልፈለግኩኝ እዚሁ ቀረው። ቅድስት ማርያም ኮሌጅ ማኔጅመንት ገባው። ማኔጅመንት እየተማርኩ እያለ መሀል ላይ ቢዝነስ ሎ የሚባል ኮርስ ወይም ኮሜርሻል ሎ ቢዝነስ ሎ ስለቆየ ረስች ይሆናል። እሱን ኮርስ እየተማርኩኝ እያለ በጣም ጥሩ አክቲቪቲ ነበረኝ፣ ከመምህሩ ጋር በጣም እንግባባ ነበር። ከዛ የሆነ ነገር ይመልስልኝና አንተ ህግ ብትማር ጥሩ ነው። ሶስተኛ ደርሰናል፣ አሁን ህግ አራተኛ ደርሰናል፣ የተቀየሩትን እንዲቆጥሩ ብዬ ነው። እሺ። ከዛ ወዲያው ወደ ህግ ገባው ማለት ነው። ከማኔጅመንት ሎ ገባው። ሎ እየተማርኩኝ ቲያትር ደግሞ በተመሳሳይ ጊዜ አንድ ዓመት እሱ እንኳን እንደ ትሬኒንግ ነው፣ እሱን እማር ነበር። ከዛ ቲያትር ስማር ደግሞ ለምን በዲግሪ አትማርም የሚል ሪኮመንዴሽን አሰልጣኟ ስትጠቁመኝ ሞላው። የተማሪ ቲያትሪካል አርት የተማሪ ቁጥር ስላነሰ ሁለተኛ ምርጫ የተመደብኩ ሂስትሪ መማር ጀመር። ሂስትሪ ስማር ጆርናሊዝም ዲፕሎማ ያላቸው ክላስሜቶች ነበሩኝ፣ እነሱ ሲጠቁሙኝ ወደ ጆርናሊዝም። በስንት ዓመት ነው እንግዲህ ከስንት ዓመት ነው የሚሆነው? ልክ ከሃይ ስኩል ከወጣሁበት ጊዜ ጀምሮ ከ20 ጀምሮ ከ19 ዓመት ጀምሮ ማለት ነው። እና ሁለት ዓመት አንድ ዓመት እያለ ደፈር የማለት ያገኘሁትን ሰብጀክት የመማር ደግሞ ብዙም ያው ቤተክርስቲያን ማደግ የሚሰጥሽ አንዱ እንትን ውጤትም ላይ ደህና ስለነበርኩ የፈለግኩትን እማራለሁ የሚል ነገር ነበር። የሚቆጨኝም አይደለም በነገራችን ላይ ያው እውቀትና ኃጢአት ሲበዛ ይታወቅም ይባላል። እያንዳንዱ ትምህርት ውስጥ የምናገኘው የሆነ ነገር መኖሩ አይቀርም። ይሄ ነበረ ግን ይሄን ለሚሰሙ ሰዎች አርአያ የሚሆን አይደለም እየተነሳው ማቋረጥ። እንደውም አንድ መጽሐፍ ላይ ግጥም አድርጌ ያስገብቸው ነበር፣ አባዜ የሚል ጀምሮ ያለመጨረስ አባዜ እንዳለብኝ ዘመድ ወዳጆቼ ደጋግመው ነገሩኝ። እኔም ተነስቼ ብሎ የሚያቆም ለምን አባዜው ይህንም ግጥም እንዲጨርስ አላደረገውም ነው ሀሳቡ። እና ምንድን ነው አሁን ባለው ሁኔታ እንግዲህ በኋላም በምናነሳቸው አንዳንድ የቤተ ክርስቲያን ፕሮጀክቶች ሰዎች ትምህርት ከመምረጣቸው በፊት የሚያማክር ሰው ያስፈልጋል። ዝም ብሎ የሚያበላ ነው ገንዘብ ያስገኛል ምናምን ተብሎ ሳይሆን ሙያ ማማከር የሚገባው ኮች የሚያደርግ ሰው የግድ ያስፈልጋል። እንግዲህ የዛ ቪክቲም ነኝ። ማህበረ ቅዱሳን ውስጥ ወደ ነበረ አገልግሎት እንሂድ። ያው ሚዲያ ክፍል ነው የነበርከው እና እሱ ጊዜ ጥሩ ጊዜ ነበረ። ባለፈውም የሚዲያ ቤተሰባችን አምባሳደር አድርገን እንግዳ አድርገን ስንጠይቅህም ብዙ ገጠመኞችንም ስታነሳ ነበረ። እንግዲህ እናንተ የጀመራችሁት ወይም ከእናንተ በፊት የጀመሩት እናንተ ተረከባችሁ ነው ደግሞ አሁን እኛ ይዘን የምንንገዳገደው እና እስኪ አጠቃላይ እንደ ቤተ ክርስቲያን የሚዲያ አገልግሎት ያለውን ነገር እንይ እስኪ። አዎ እንግዲህ ቤተ ክርስቲያን በጣም ያልተነካ የሚዲያ ሀብት ያላት እና ያልተጠቀምንበት ዘርፍ ነው። የእኛ ቤተ ክርስቲያን አንድ ሰው አይደለም በሚዲያ ደረጃ አይቷት ቀርቶ አይኑን ጨፍኖ ጆሮውን ደፍኖ ቢገባ በአፍንጫው የሚያውቃት ቤተ ክርስቲያን ነች። በዚህ ደረጃ ሰው የመማረክ አቅም ያላት ናት። 24 ሰዓት ዜማ የምታዜም ናት። ለሚዲያ እንግዲህ የዜማን ጥቅም አልነግርሽም። በጣም ትልቁ ፍጆታ ምን ዜማ መተላለፍ ይችላል ነው አይደል? 24 ሰዓት ማዜም የምትችል ቤተክርስቲያን ናት። እንደውም በቃ እየተባለ ማለት ነው ቅዳሴውም ማህሌቱም ሰዓታቱም
በጣም ደግሞ ይሄ ስነ ውበት ደግሞ ኤስቴቲክ ቫልዩ ደግሞ እንደ ኢትዮጵያ ቤተክርስቲያን ለዛ ትኩረት የሚሰጥ የለም። ልብሰ ተክህኖው፣ ስዕላቱ፣ የመቅደሱ ስርዓት፣ ጥንግድርቡ፣ ጸናጽሉ፣ ከበሮ፣ ምኑ እያንዳንዱ ነገር ስታዩ በጣም ውብ ቤተክርስቲያን ነች። እና በዛ ደረጃ ያለች ቤተክርስቲያንን ሪፕሬዘንት የሚያደርግ የሚዲያ ስራ ገና ይቀረናል። ብዙ ነገር ማድረግ ይገባናል። ያው ከትናንትኛ ሲጀመር ከነበረው እናንተ የያዛችሁበት ዘመን የተሻለ ነው። ቀጣዩ ትውልድ ደግሞ የበለጠ ያለውን አቅም ተጠቅሞ ዛሬ በስልክ ተአምር መስራት የሚቻልበት ዘመን ስለሆነ ለሚዲያ ቤተክርስቲያንን ውበቷን ማጉላት ማውጣት፣ ትምህርቷን ማውጣት የሚቻልበት ትልቅ ዘርፍ ነበረ። እንግዲህ በምንችለው ባለችን ውስን እውቀትና ውስን የሰው ኃይል የምንችለውን የሞከርንበት ዘመን ነበር። ገጠመኞች ግን በርካታ ገጠመኞች አሉ። አሁንም ስትመጣ ራሱ ያኔ ክፍሌ ራሱ ጠፋኝ እያልክ ነበር ና እስኪ አንሳሊ ብዬ ደግሞ እንደዛ አይነት በተለይ ገጠመኞች ላይ ትኩረት እናድርግ። ከኛ ጊዜ የበለጠ ደግሞ የእናንተ በጣም አስቸጋሪ ነበረ ብዬ ነው። አዎ ያው ብዙ ጊዜ እኔ ወደ ኋላ ገጠመኝ ሲባል ቲቪ ብቻ ሳይሆን ሀመር ላይ እኔ አእምሮ ላይ ሁሌ የማረሰው ገጠመኝ አለ። ያው እውነተኛ ገጠመኝ ስለሆነ ምንም ማድረግ አይቻልም፣ ሌላ ትርጉም እንዳይሰጡ። አንድ ጊዜ አሁን ስሙን የማልጠቅሰው አንድ ወንድማችን ጽሁፍ ይጽፍና ሀመር ላይ ይወጣል እና የወጣው ትንቢተ ኢሳያስን ከትንቢተ ኢሳያስ ላይ የተወሰደ ጥቅስ ነው። ለወይኔ ያላደረግኩለት ከዚህ በላይ አደርግለት ዘንድ የሚገባኝ ነገር ምን አለ? በእኔና በወይኔ መካከል እስኪ ፍረዱ ይላል እግዚአብሔር የሚል ጥቅስ ነው። እና ያ ስብከት ይወጣና ይታተማል። ከታተመ በኋላ ኤዲቶሪያል እንግዲህ ቀድሞ አይቶ ይልካል። ከዛ ከታተመ በኋላ ከመሰራጨቱ በፊት ደግሞ ያየዋል ያንን መጽሔት ማለት ነው። እና አጋጣሚ እንግዲህ በምን ስህተት ሆን ብሎ ሊሆን አይችልም፣ በሆነ ስህተት ብቻ ውስጥ ለወይኔ ያላደረግኩለት አደርግለት ዘንድ የሚገባኝ የሚለው ይህን ያ አድርጋ ነው ታይፒስቷ የጻፈችው። ስለዚህ ወቅቱ ደግሞ በጣም ፖለቲካዊ ቴንሽን የነበረበት ወቅት ነው። ሙሉ አረፍተ ነገሩ ግጥም የሚል ነው እና ቁጭ ብለን ወደ 30 ሺህ ኮፒ ነበር። ምን አለ ሙሉ አረፍተ ነገር? ለወያኔ ያላደረግኩለት አደርግለት ዘንድ የሚገባኝ ሆነ እና ምንም አይነት ሀሳብ አልነበረውም ጸሐፊውም ታይፒስቷም ማለት ነው እና ወቅቱ ደግሞ ጥሩ አልነበረም፣ በጣም ጥሩ አልነበረም። የሆነ እግር ኢንስቴቢሊቲ ነበር። ብቻ ትክክለኛው ትዝ አይለኝም እና ሆን ተብሎም የሚመስለው ሰው አለ። ለማንኛውም ማህበረ ቅዱሳን ሲሆን ደግሞ እንዲህ አይነት ነገሮች በጣም ጠንከር ሰበብ ነበር። ምክንያቱም ያን ሰሞን ደግሞ ማህበረ ቅዱሳን በፓርላማ ደረጃ ማህበረ ቅዱሳን ስሙ ተጠርቶ የነበረበት ብቻ ጥሩ ጊዜ አልነበረም። ስለዚህ 2003 መጀመሪያ አካባቢ እንደዛ ነው እና ለማንኛውም ቁጭ ብለን 30 ሺህ ኮፒ ይህን ያ እያረግን ያን ይህ እያረግን ማስተካከል ነው። አሁን እኔ ያ ብታመጭ ይህ ብታመጭልኝ ያ ማድረግ መቀየር በደንብ ተለማምጃለሁ። ቁጭ ብለን በጥቁር እስክሪብቶ ቀይረነዋልና ሁሌ የማረሳው ባለቀ ሰዓት የሚፈጠር ነገር አለ። እንግዲህ የማህበረ ቅዱሳን አገልግሎት ጸሎት፣ ማህበረ ቅዱሳን አገልግሎት ላይ በመደበኛ የሚሆን ኢመደበኛ የሚያገለግል ሰው ከሚማራቸው በጣም ብዙ ነገሮች አንዱ አገልግሎት ረድኤተ እግዚአብሔር የግድ እንደሚያስፈልገው ነው። ጸሎት ሳይደረግበት የሚሰራ ምንም ስራ የለም። እያንዳንዱ ነገር ከመላኩ በፊት ጸሎት ይደረግበታል። ያ እንዳለ ሆኖ ደግሞ ሰይጣንም እንግዲህ የራሱን ስራ ስለሚሰራ አልፎ አልፎ እንዲህ ያለ ነገር ይገጥማ። ይሄ ትዝ ይለኛል። እንግዲህ በርካታ መጽሐፍትን ጽፈሃል። ወጥ የምንላቸው የተጻፉ አሉ፣ መጣጥፎች አሉ፣ የትርጉም መጽሐፍት አሉ። የትርጉም ላይ አንደኛውን በተለይ ማንሳት እፈልጋለሁ። ወደኋላ ግን የትኛው ነው ለዲያቆን ሄኖክ የትኛው የበለጠ እንትን ይለዋል መተርጎም? በተለይ የእነ አቡነ ሽኑዳ እንደዚህ ለህይወት ቀረብ ያሉ መጽሐፍት አሉ ወይስ ወጥ መጽሐፍ? ወጥ ነገር መስራት በጣም እንደ መጽሐፍም እኔ ለምቆጥረው ለራሴ ከአጫጭሮቹም ከትርጉሞቹም ይልቅ ወጥ ስራ ሲሆን እና ያልተጻፈባቸው ርዕሶች ሲሆኑ ማለት በቤተክርስቲያናችን በጣም ብዙ መጽሐፍት አሉ፣ ግን በመጽሐፍቱ ብዛት ልክ ደግሞ ያልተጻፈባቸው ርዕሰ ጉዳዮች በጣም ብዙ አሉ እና በሚገርም ሁኔታ ደግሞ የተጻፈባቸው ጉዳዮች ላይ መደጋገም ይበዛል። ይሄ ደግሞ ምን ያመጣል? ማያልቅባት ቤተክርስቲያን ሆና እያለ ሰው በቃ አዲስ ነገር ሊጻፍ አይችልም የሚል ፍራስትሬሽን ውስጥ እንዲገባ ሊያደርግ ይችላል፣ እንደ አንባቢ ማለት ነው። ስለዚህ ለእኔ በወጥ ስራ ሲሆን በጣም መርጣለሁ። የተሻለ ብዙ ለማንበብም ለማወቅም የማላቅበትን ጉዳይ ነው የምጽፈው። ማላቅበት ማለት
ለምሳሌ መሰብከውን ወይ ከዚህ በፊት የጻፍኳቸውን ነገሮች ወደ መጽሐፍ ከመቀየር ይልቅ ጨርሶ ያልነካው ቶፒክ ቢሆን እኔንም ለእኔም ለአንባቢውም አዲስ ነው። አዲስ ነገር ወይም በጉዳዩ ላይ ከዚህ በፊት ካልኩት የተለየ ነገር ልል የምችለው እኔ የማላውቀው ስለሆነ፣ በነገራችን ላይ በእኔና በአንባቢው መሀል የሚኖረው የእውቀት ቀደም መቀዳደም ጥቂት ወራት ነው የሚሆነው። እኔ ስጽፈው አዲስ ነገር አወቅኩ፣ ከዛ አንባቢው ደግሞ ሲታተም አወቀ እንጂ እኩል ነው እያነበብ ነው ያለ ነው። ደዛ እያንዳንዱ መጽሐፍት ብናነሳ የየራሱ ይዘትም ስላላቸው አንዳንዶቹ ዛሬ የምናነሳቸው ላይሆኑ ይችላሉ። እሱ እንግዲህ በየራሱ ሌላ አምድም ስላለን በዛ ማየት እንችል ይሆናል። እንዶ ቀነ ዘገሊል አለ የጻፍከው ካገባ በኋላ በጻፍኩት ኑሮ አላልኩ። ምክንያቱም አንደኛ ቃና ዘገሊላ ወደ 5 ገጽ ምናምን ቢሆን ነው ስለ ጋብቻ የሚያወራው። ሙሉ በሙሉ የቃና ዘገሊላን ዶክትሪን ነው። ብዙ ጊዜ ቃና ዘገሊላን ከሩቅ ያዩ ሰዎች የጋብቻ መጽሐፍ ይመስላቸዋል። እንዴ እንደውም ማረሰው አንድ ወንድም ያለኝን ነገር ልንገርሽ። የቃና ዘገሊላ የመጽሐፉ ከቨር በአንድ በኩል የተክሊል አክሊል ነው ትዝ ካለሽ፣ በሌላ በኩል የሾህ አክሊል ነው። ያን ያረኩበት ምክንያት ቤተ ክርስቲያን እና ክርስቶስ ናቸው ሙሽራና ሙሽራይቱ በቃና ዘገሊላ ሰርግ ውስጥ በምስጢር የተወከሉት። ዋነኛ የሰርግ ቤቱ ምስጢራዊ ትርጓሜ የቤተ ክርስቲያንና የክርስቶስ ነው የሚያሳየው። ሰርግ ቤቷ ድንግል ማርያም ነች፣ ንጽሕት የሰርግ ቤት ናት፣ በእሷ ሰውና አምላክ ናቸው። ያንን ለማሳየት ነው። ከዛ በኋላ ሕማማትን ስጽፍ የቤተ ክርስቲያኗን አክሊል ዞር አድርጌ የክርስቶስ ብቻ የሾህ አክሊሉን ወደ ሕማማትም ከበራ መጣሁት። ምክንያቱም ክርስቶስ የሾህ አክሊል ደፍቶ እሷን ደግሞ የክብር ዘውድ ደፍቶላት ነው ለማለት ነው። እና አንድ ወንድማችን የመጽሐፉን ከበር አየው እና በትዳር ውስጥ ያለ ነው እንግዲህ ትዳር ትንሽ ከበድ ብሎታል መሰለኝ አላቅም፣ አየውና አንዱ የጋብቻ አክሊል ነው፣ አንዱ የሾህ አክሊል ነው። የሾህ አክሊሉን አሳየኝ። ይሄ የወንዱ ነው አይደለ? እና እንግዲህ ሁሌ ያንን ሳይ እሱ ይሄ ሰውዬ ነው ትዝ የሚለኝ። ለማንኛውም ስለ ጋብቻ አይደለም የሚያወራው፣ መጨረሻ ላይ ብቻ ትዳር ነው ወይን ጠጅ በሚል ትዳር ላይ መጀመሪያ የቃና ዘገሊላ ሰርግ ላይ መጀመሪያ ጠጅ ነበር አይደል? ቆይቶ ግን አለቀ፣ ውሃ እስከ ማምጣት እስከ መሙላት ተደረሰ። ጋብቻም ላይ መጀመሪያ እንደ ወይን የሆነ ፍቅር አለ፣ የሃኒሙን ስቴጅ የሚባለው በቃ አንተ ትብሳ አንተ ትብሽ ምናምን እሱ ጊዜ አለ። የመጀመሪያው የጋብቻ ሰሞን ልክ አዳም ገና እንዳያት እቺ አጥንት ከአጥንቴ ናት፣ እቺ ስጋ ከስጋዬ ናት፣ አካሌ አጥንቴ እንዳላላት ትንሽ ቆይቶ ረዳቱን ብለ የሰጠኝ ሴት ነው እንደውም ያለ ሚስቴ እንኳ አላለም፣ ወይም አካሌ አላለም፣ ወይ ስጋዬ አላለም። ይሄ ማለት ሃኒሙን ስቴጅ ሲሆን አጥንቴ፣ ስጋዬ፣ አካሌ፣ ሰውነቴ ማለት ይመጣል። ከዛ ትንሽ ሲቆይ ደግሞ የሰጠኝ ሴት ያመጣህብኝ አይነት መማረር ሊኖር ይችላል። እና ቆይቶ ግን በእመቤታችን ምልጃና በጌታችን ድንቅ ስራ መልሶ ያማረ የወይን ጠጅ ሆነ። ትዳርም የእግዚአብሔር እጅ ሲገባበት ሲቆይ ጣዕሙ እየጨመረ ይመጣል። ሚስትህ እንደ ወይን ናት በቤትህ ውስጥ ያለው ነቢየ እግዚአብሔር ዳዊት ይህንን ነው። ወይን ሲቆይ አይደል ጣዕሙ የሚጨምረው? ጋብቻም እንደዛ ነው የሚል ሀሳብ ነው ያለው። ስለዚህ እንኳን በቃና ዘገሊላ ሳላገባ ባልጻፍኩት አልልም፣ አግብቼ በጻፍኩት አልልም። ስለ ጋብቻ ለመጻፍም እንደው ምናልባት መኖር ላይጠበቅ ይችላል። በህይወት መንገዳችን ውስጥ እያንዳንዱ የምናገኘው ሁሉም ምዕራፍ አስተዋጽኦ አለው። ዛሬ እዚህ ለመድረሳችን ሁላችንም አፈጻጸማችን በመጥፎ ከሆነም እንግዲህ የመጣንበት እንትን ያገኘናቸው ነገሮች ትክክል አልነበሩም ማለት ነው። ጥሩ ሲሆንም እንደዛው ና ማንሳት የፈለጉት ጥያቄ ምንድን ነው? ዲያቆን ሄኖክ ኃይሌ ዛሬ ላለበት ፍጻሜ ያሳምርልን። በእርግጥ ዛሬ ላለበት ነገር የትኛው ምዕራፍ ወይም እንደው ወጣትነና ምዕራፍ እንኳ ባንለው የትኛው እድሜ ላይ የበለጠ ተሰራው እኔ ላይ ይሄ ነገር በጣም ትልቅ አስተዋጽኦ አድርጓል የምትለው ነገር ምንድን ነው? በተለይ ይሄ ከ15-16 ዓመት ጀምሮ እስከ 21-22 ዓመት ድረስ ያለውን እድሜ ምናልባት እግዚአብሔር በራሱ ምክንያት በተለይ ክህነት ከተቀበልኩበት ጊዜ እግዚአብሔር ፈቃዱ ሆኖ ብፁዕ አቡነ ማርቆስ ናቸው የእኔ ዲቁና የሰጡኝ አባት ብፁዕ አቡነ ማርቆስ ቀዳማዊ እና መታደል ሆኖ በመጨረሻ እድሜያቸው ላይ እኛ የምንኖርበት አካባቢ ይኖሩ ስለነበር የእኔም የብዙ ቀሳውስትም የብዙ ዲያቆናትም አባት ናቸው። በጣም መንፈሳዊ አባት ነበሩ። ብቃትም ነበራቸው፣ መንፈሳዊ ህይወት ብቃት ነበራቸው። ብፁዕ አቡነ ማርቆስ ቅድስናም የቅድስና ህይወትም እንደነበራቸው እንዲሰማኝ ያደረገኝ አንድ ገጠመኝ ልንገርሽ።
አንድ ጊዜ ሌሊት ላይ ለትንሣኤ ሊያስቀድሱ ይመጣሉ። በጣም አርጅተዋል። ቤተ መቅደስ ገቡ። የእኔ ልጆች ነው አብረው የሚገቡት ብለው እሳቸው ዲቁናም ቅስናም የሰጧቸው ልጆች ገብተናል ቤተ መቅደስ ልናገለግልና መጡ። እንደገቡ ማህሌት ግራውንድ ውስጥ እየተቆመ ነው፣ ቤዝመንት ውስጥ መጡ፣ ተሳለሙ። ከዛ ይቀመጡ ብፁዕ አባታችን ስንላቸው አይ አልቀመጥም፣ ትንሽ ደጅ ልጽና አሉ። ቤተ መቅደስ ውስጥ ገብተው ወዲያው አልተቀመጡ። ከዛ ትንሽ ቆዩና አሁን ስንት ሰዓት ነው ይላሉ። እንደዚህ ነው እንላቸዋለን፣ ቅዳሴ እንግዲህ እስኪገባ ድረስ ማለት ነው። አሁን ስንት ሰዓት ነው ይላሉ። አሁን ስንት ሰዓት ነው የሚለውን ጥያቄ ቅዳሴ እስኪገባ ቢያንስ እንደው አንድ 30 ጊዜ ጠይቀው ነው። በጣም ደክሞናል፣ የትንሣኤ ቅዳሴ ነው፣ ሁሉም አክፍሎ ነው የሚቀድሰው። ስለዚህ በጣም ደክሞናል፣ እየተሰላቸን አሁን ስንት ሰዓት ነው የሚለውን ጥያቄ ስንመልስ ቆየን። በጣም ይገርምሽ፣ ከብዙ እሳቸው ካረፉ በኋላ አንድ መንፈሳዊ ፊልም እንግዲህ አንድ 6 መንፈሳዊ ፊልሞች ተርጉም ያለው ማህበረ ቅዱሳን ያሳተማቸው ታውቂያለሽ። እና ዝምተኛው መነኩሴ የሚል ፊልም አቡዳቢ አንዲት እህት አምጥታ ሰጠችኝ፣ ይህም ብተረጉመው ጥሩ ነው ብላና እሱም ፊልም መንፈሳዊ ፊልም ስተረጉም እዛ ላይ ያሉት አባ ዮስጦስ ወይም ቅዱስ ዮስጦስ የተባለው አባት ደጋግመው የሚጠይቁት ጥያቄ አሁን ስንት ሰዓት ነው እና አቡነ ማርቆስ ነው ትዝ ያሉኝ። አሁን ስንት ሰዓት ነው ለካ ስንት ሰዓት ሆነ ለማለት አልነበረም። ስለ ዓለም ማለት ምን ሞትበት ቀን የቀረበ ነው፣ የዚህ ዓለም ህይወታችን አብቅቶለታል ነው መልእክቱ። አባ ዮስጦስ ያንን የሚሉት እና በጣም ማንረሳቸው ትልቅ አባት ነበሩ። አባ ብርሃኑ የሚባሉ እንደዚሁ በልጅነታችን ውዳሴ ማርያም ተርጉመው ሰዓታት ቆመው ቀድሰው እኔ በዛ እድሜ እንግዲህ ቁጭ ብለን እግራቸውን እያጠብን እግራቸውን እያሸን ጥያቄ እየጠየቅን እግራቸው ስለሚያጥር ረጅም ሰዓት ሲተረጉሙ እንደዚ አይነት ጥሩ ጥሩ በረከት ያገኘንበት እድሜ ነበረ። እነ ቀሲስ ህብረት የሽጥላ እና አባ ብርሃኑ አሁን ያልኩሽ ይህን የታዘ መንፈስ ቅዱስ ይሄ እድሜ ለማንበብም ለመማርም ጥሩ እድል የሰጠኝ ጊዜ ነበር ማለት ይችላል። ወጣት ነህ፣ የአዲስ አበባ ልጅ ነህ። ይህን ማነሳው አዲስ አበባ እንግዲህ ብዙ በብዙ ፈተና ያለ ስለሆነች ነው አዲስ አበባ ተደጋገመች እንዳይሉ ከዛ አንጻር ነው ማነሳው። ና በተለይ ለወጣቶች አንዳንድ አገልግሎቶች በጣም ከባድ ይመስሉኛል። እንደ የምትፈተንበት ጊዜ እሱን ብናነሳው እንደ ለአንተ ብቻም ሳይሆኑ ሌሎች አገልጋዮች ላይ ብዙ ምእመናን በተለይ ወደ መድረክ ወደ አውደ ምሕረት የሚመጡ መምህራን ሲሆኑ እንደ ፍጹምነትን የመጠበቅ በብዙ ነገር አርአያ እንድትሆኑ የመጠበቅ ግዴታ እስኪመስለን ድረስ ሰው እስካልሆነ ያልሆናችሁ እስኪመስለን ድረስ ብዙ መጠበቆች እንጠብቃለን። እስኪ እንዲህ አይነት ጉዳዮች እንዴት ይታለፋሉ የሚለውንም አብራንሳለን። እስኪ በአጋጣሚ የአደግኩበት አካባቢም ራሱ እንደዚህ አይነት ሰው ወይም የቤተ ክርስቲያን ሰው የሚወጣበት አካባቢ ነው ተብሎ አይገመትም። ቡልጋሪያ ያልከኝ ቡልጋሪያ ቄራ ማለት በጸብ ምናምን ነው የሚታወቅ የነበረው። እኔ አጋጣሚ ያደግኩበት የልጅነት ሁኔታም ብድል ሰጥቶኛል፣ ግን እግዚአብሔር ባወቀ ነው። እውነት ለመናገር ሔዋን እኮ ገነት ውስጥ ሆና ነው የበደለችው አይደለም። ከገነት ውጭ ተፈጥሮም ላይበድል ይችላል፣ ገነት ውስጥ ተፈጥሮም ሊበድል ይችላል። ስለዚህ አይደለም እንትን ማለት ነው ሰው ያለበት አካባቢ ከተማም ቢወለድ ገጠርም ቢወለድ መንፈሳዊነቱን የሚወስነው ከዛ በኋላ የሚኖረው ኤክስፒሪየንስ ነው እና እንግዲህ እግዚአብሔር ለራሱ ምክንያት ይኖረዋል። ድካሜን አይቶም ሊሆን ይችላል ወደ መንፈሳዊ መስመር ለመምጣት እድል አግኝቻለሁ። ስንፍናዬን አይቶ ብዙ ውጣ ወረድ ሳይኖረው በቅርብ የመማር እድል ነበረኝ። ቤተ ክርስቲያንም በቅርብ የማግኘት እድል ነበረኝ። ያንን ብዙ የከተማ ልጆች በጣም ብዙ ዲያቆናት አሉ እዚሁ አዲስ አበባ ውስጥ በጣም ከዲቁናም እስከ ምርግትና ቅስና ተቀብለው እስከ ጵጵስናም የደረሱ ሌላም ብዙ ርቀት ለመሄድ አቅም ያላቸው አባቶች ሁሉ አፍርቷል። ከየትም አካባቢ ሊመጣ ይችላል። እሱ አይደለም ማተር የሚያደርገው። ግን ይሄ አገልግሎቱ ላይ ሲኮን እንደ ፍጹም ይታያል። ሰውን ፍጻሜውን ሳታይ አታመስግነው የሚል ቃል አለ በቤተክርስቲያናችን። ይትናዶ ለሰብእ ዘእንበለ ትርአይተ ፍጻሜቱ፣ ሰውን መጨረሻውን ሳታይ አታመስግነው ነው። እና እኛ ላይ አስተያየት መስጠት ማለት አሁን ባላለቀ ስዕል ላይ አስተያየት እንደ መስጠት ነው። እንኳን እኔ ቀርቶ ቅዱስ ዮሐንስ ወንጌላዊ ወንድሞች ሆይ ዛሬ እግዚአብሔር ልጆች ነን፣ ነገ ምን እንደምንሆን ገና አልተገለጠም። ስለዚህ ለምእመኑ ማስጠንቀቅ የሚኖርብን ሸምበቆ መደገፍ እንዳይሆንበት። ሸምበቆ አሁን ብትደገፊ ሲሰበር ይዞች ነው የሚወርደው። ስለዚህ እኛ በግራ እንቁም በቀኝ፣ ዛሬ ባመንበት ነገ እንካድ፣
ምን እንበል አልታወቀም። ስለዚህ ጸሎት ነው የምንጠይቀው። እኔ በማንኛውም አጋጣሚ ሰዎች ምንም አይነት ማበረታቻ ሲሰጡኝ ማሳስባቸው ጸሎት እንዲያደርጉልኝ ነው። ይሄ ለጥሩ አባባል ሳይሆን ወይም እንደው ጥሩ ነገር ለመናገር ሳይሆን በጣም ጸሎት የሚያስፈልገው ስለሆነ ምንም ጥርጥር የለውም። ፈተና ስለሚኖረው እና የሚያገለግሉ ሰዎች ላይ የተሻለ ፈተና። በነገራችን ላይ ካነሳው አይቀር የሰርግህ ጊዜ የነበረውን ነገር አይተሃል። በጣም በዓለም እንበለ ኦርቶዶክስ ኢትዮጵያን ኦርቶዶክሳውያን ባሉበት የሌላ ቤተ እምነት ተከታዮችም ጭምር የነበራቸው ምላሽ ደስታ እንኳን ላንተ ለእኛ ጨንቆን ነበረ። በቃ ጸልዩልኝ ስላልክ ነው። ምልክት መሆን አንድ ትልቅ ነገር ነው። እውነትን ለመናገር እዛ ላይ የታየው የቤተ ክርስቲያኗ ስርዓት ምን ሌላው ቤተ እምነት ሁሉ እንዲያይ ያን ነገር ለካ እንዲህ አይነት ነገር አለ እንዲል የተደረገ ብዙ ነገር አለና በዛ እናመሰግናለን። ግን ጸልዩልኝ ያልከውን እንኳን አንተኛም ጨንቆን ነበረ። ፍጻሜውን ያሳምርለት እንደዚህ እያልን ነበር። ነበርና ልክ ነህ። አደራው ከባድ ነው። አንዳንድ ነገር ብዬ ያላስታውስ ስለፈለግኩ ነው። ሰርጉ ላይ ያለው ፈልገን የምናመጣው ነገር አይደለም። እውነት ለመናገር ግምትም እንደዛ ይሆናል የሚል ግምትም ነበረኝ ብል ነው ትቢት የሚሆነው እና ጨርሶ አይደለም። እና ያስጨንቃል በጣም። እዚሁ አብረውሽ የሚሰሩ ልጆችም ያስታውሳሉ። ገና መስመር ላይ ያለ መጽሐፍ አሁን ሊወጣ ነው ብሎ ዜና ዳይቨርት ለማድረግ እስከመሞከር ድረስ በጣም ያስጨንቅ ነበረ። ለምንድን ነው ምንሸከመውም ስላልሆነ እግዚአብሔር እኮ በነገራችን ላይ አሁን ለሰው ጸጋ እንኳን ሲሰጥ ትንሽ ትንሽ እያደረገ ነው። ምክንያቱም በአንዴ ቢሰጠን ስለማይቻል ትቢታችን ተኮፍሰንም በኋላ እንዳንበጠብጥ ጸጋ እንኳን ሲሰጥ ነው። እና ቅዱስ ኤፍሬም ሶሪያዊን መላእክት ሲነጋገሩ አንድ አባት ሰምቷል። ቅኔ ይዘው የተጻፈ ቅኔ ይዘው ይህን ቅኔ ለማን እንስጠው ይህን መሸከም የሚችል ትትና ያለው ሰው ማን ነው ሲባባሉ አየ። መጨረሻ ላይ ኤፍሬም ነው እንዲህ አይነት ትትና ያለው ነው። እና እግዚአብሔር እኮ እንደፈለግን እንድንፈውስ እንደፈለግን ድንቅ ነገር እንድናደርግ በአንዴ ሁሉም ጸጋ ቢሰጥ እሱ ምን ይጎልበታል? እንኳን እግዚአብሔር እኛ እሳት ስንለኩ ስለሌላው ሰው ከኛ ይጎልማል። መንፈስ ቅዱስም የፈለገውን ጸጋ ማትረፍረፍ ይችላል፣ ግን አንቻልም። በኋላ ደግሞ ከአቅሙ በላይ ያሸከምሽው እንዳይፈርስ ነው። እና የሆነ ነገር ስታሸክሚው ሰው አይችልም አይደል? ስለዚህ ከአቅማችን በላይ እንዳይሆን ነው። ቤተ ክርስቲያን ብዙ የሰሩላት ብዙ ትልቅ ነገር ያደረጉላት አባቶች ወንድሞች አሏት። ሰው ይመጣል፣ ሰው ይሄዳል። ቤተ ክርስቲያን ግን ቋሚ ነች። ስለዚህ ሰው በጣም ጥንቃቄ ማድረግ ያለበት ሸምበቆ እንደሆነን በማንኛውም ሰዓት መሰበር የሚችል ማንነት እንደሚኖረን ያን ማየት መጸለይ የተሻለ ስለ ህዝቡ ብሎ እግዚአብሔር እንድናገለግል ብሎ እንዲጠብቀን ህዝቡ እንዲጸልይ ነው የምንጠይቀው። አብዛኛውም በተለይ እናቶች ምርቃት ሲመርቁ እኔ በብዙ አጋጣሚ የሚመርቁት ምርቃት የሚጸልዩት ጸሎት ሰይጣን እንዳይመለከተን እግዚአብሔር እንዲጠብቀን በክንፎቹ ጥላ እንዲጋርደን ይሄ በጣም ትልቅ ሃይማኖት ያለው ጸሎት ነው እና ያንን ነው የምንጠይቀው። እሰይ ደስ ደስ ይበለን ተመልካቾቻችን እየተከታተላችሁ ያላችሁት እንግዲህ ከዲያቆን ሄኖክ ኃይሌ ጋር እያደረግን ያለነውን የአውደ ዓመት ቆይታ ነው። እስካሁን በተለይ ወደ ግል ያመዘኑ ጥያቄዎችን ነው ሳነሳ የቆየሁት። አዲስ ዓመት ነው። አዲስ ዓመት ብዙ ጊዜ ስናነሳ መለወጥ፣ ወረቀትና እስክሪብቶ ይዞ ምን ላቅድ፣ ምን ልስራ፣ ከዛ የዓመቱ መጨረሻ ላይ እናገኘዋለን አናቀውም። እና እንደው ለውጥ መቼ ነው የሚታሰበው? በተለይ ደግሞ እንደ አንድ ኦርቶዶክሳዊ ለውጥን እንዴት ነው ማየት ያለብን? በጣም ጥሩ። እንግዲህ አዲስ ዓመት ሲመጣ ተከትሎ ለውጥ ማሰብ እንግዲህ ተፈጥሯዊ ነገር ነው። እግዚአብሔርም የዘመን ዑደትን ያመጣበት አንዱ ምክንያት ነገሮችን ሁሌ እንደ አዲስ የማየት እድል ነው። የዘመን ሲባል የዓመት ብቻ አይደለም፣ የቀንም። አሁን ለምሳሌ ይመሻል፣ ይነጋል። እኔ ተኝቼ እነሳለሁ። ተኝቼ ስነሳ ህይወትን እንደ አዲስ ሁልጊዜ በየቀኑ አሁንም አዲስ ቀን፣ አሁንም አዲስ እድል፣ አሁንም መለወጥ የምችል መሆኔን የተሰጠን እድል ነው። እግዚአብሔር የሰጠን አንድ ጸጋ ነው። ለውጥን በተመለከተ ግን መጽሐፍ ቅዱስ በጣም አተኩሮ የሚናገረው ለውጥና እኛ አዲስ ዓመት ሲመጣ የምናደርገው ለውጥ ብዙ ጊዜ አይገጣጠምም። አዲስ ዓመት ሲመጣ ሰዎች ልብስ ይለውጣሉ፣ ቤታቸውን ይለውጣሉ፣ የቤት ቀለም ይለውጣሉ፣ እቃ ይቀየራሉ። እቃ መቀየር አቅም ባይኖራቸው ያለውን እቃ ቦታ ያቀያይሩታል፣ ትንሽ ለወጥ እንዲል ማለት ነው። ይሄ ተፈጥሯዊ ነገር ነው፣ መልካም ነገር ነው፣ ምንም ክፋት የለውም። ግን ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 12 ላይ
በጣም ድንቅ የሆነ ነገር ተናግሯል። በልባችሁ መታደስ ተለወጡ የሚል ባል በልባችሁ መታደስ ተለወጡ እንጂ እቺን ዓለም አትምሰሉ ነው ሙሉ አረፍተ ነገሩ። እና እግዚአብሔር የሚፈልገው ለውጥ የልብስ ለውጥ፣ በልብሳችን መታደስ፣ በቤታችን መታደስ፣ በሌላው ቁሳዊ ነገር መታደስ ሳይሆን የልብን መታደስ ነው። የልብን ለውጥ ይፈልጋል። አዲስ ዓመት ሲመጣ መታሰብ ያለበት አዲስ ዓመት ባይመጣም ራሱ ሁሉም ቀን የለውጥ ቀን ከሆነ አዲስ ዓመትንም ይጨምራል። ግን አዲስ ዘመን መሆኑ ነገሩን ትክ አድርገን ለማሰብ ስለሚያመች ጥሩ ገጠመኝ ስለሆነ የህይወት ለውጥን ማምጣት በጣም ያስፈልጋል። የልብ ለውጥ ማለት ነው። እና መጽሐፍ ቅዱስ ስለ ልብ ለውጥ በጣም በጣም ጥሩ ጥሩ ነገሮች ይላል። ነቢየ እግዚአብሔር ዳዊት እግዚአብሔርን አቤቱ ንጹሕ ልብን ፍጠርልኝ ይላል፣ የቀናውን መንፈስ በውስጤ አድስ ይላል። እንግዲህ ዳዊት ልበ አምላክ የተባለ ሰው ነው፣ ለእግዚአብሔር ቅርብ የሆነ ሰው ነው። ግን የልብ መቆሸሽ ተሰምቶት ንጹሕ ልብ ፍጠርልኝ እስከ ማለት ደርሷ፣ የቀናውን መንፈስ በውስጤ አድስ። ራሱ እግዚአብሔር ደግሞ ድንጋዩን ልብ ከውስጣችሁ አወጣለሁ፣ የሥጋ ልብ እሰጣችኋለሁ ሲል እናገኘዋል። እና እያንዳንዳችን ውስጥ የቆሸሸ ልብ አለ። በብዙ ክፉ መረጃዎች፣ በብዙ ክፉ ነገር የዋህነታችንን ያጣንበት የቆሸሸ ልብ አለ። ንጹሕ ልብ ፍጠርልኝ የሚያሰኘው እሱ ነው። ድንጋይ ልብ ደግሞ ማለት የደነደነ ልብ፣ ምንም የማይመስለው ኃጢአት ቢሰራም ይቅር በለኝ ለማለት የማይችል የሚጨክን፣ በሰው ላይ ክፉ ነገር አድርጎ ምንም የማይሰማው ያ ድንጋይ ልብ ነው። እና ድንጋዩን ልብ ከውስጣቸው አወጣለሁ አዲስ ልብንም እሰጣቸዋለሁ ይላል እግዚአብሔር የተባለው። እና በጣም ትልቁ ለውጥ የሚባለው የህይወት ለውጥ ነው። ቤተ ክርስቲያንም ወይም ክርስትናም የተለወጡ ሰዎች ሃይማኖት ነው። ልብ ብለሽ ስታይ ከጥንት ጀምሮ ከነ አብርሃም ጀምሮ ከአብርሃምነት ወደ አብርሃምነት፣ ከሶራነት ወደ ሳራነት፣ ስማቸው ብቻ አይደለም ግብራቸውም ህይወታቸውም አብሮ የተለወጠበት እነ ጳውሎስ እነ ጴጥሮስ በሆነ ባልሆነው የሚፈሩት ሰዎች ጥቡአን ሆነው ደፋሮች ሆነው ህይወታቸው የተቀየረበት የተለወጡ ሰዎች ሃይማኖት ነው። ማንነትን የመቀየር ነው። እንደውም አንድ አባት በጣም ከተበላሸ ህይወት ከዝሙት ህይወት ወደ ቅድስና ህይወት መጣና አንድ ቀን እየሄደ እያለ መንገድ ላይ ድሮ ዘማዊ በነበረ ሰዓት የሚያውቃት አንዲት በማመንዘር የምትተዳደር ሴት መታ ከኋላ እየተከተለች ትጠራዋለች እና አውግስጢኖስ እያለች ትጠራዋለች ከኋላ ስትለው ዝም አላት። ያውቃታል ግን ዝም አላት። መጫ በጣም አስጨነቀችውና እኔ እኮ ነኝ አለችው። እኔ እኮ ነኝ ስትለው አይ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም አላት። ምን ማለት ነው? የትናንት ማንነቱን የመቀየር ውሳኔ ማለት ነው። ስለዚህ መለወጥ የሚባለው እውነተኛ የልብ ለውጥ ነው። ከብዙ የኃጢአት ህይወት ወደ ቅድስና ህይወት የተለወጡ ሰዎች ሃይማኖት ነው የምንከተለው። እና አዲስ ዓመት ሲመጣ ልናስበው የሚገባው ለውጥ የልቡና ለውጥ ነው። እግዚአብሔር ይህን ለሁላችን ያደርግልን። እንግዲህ ቅዱስ ቤተ ክርስቲያናችን መዳን ዛሬ ብቻም ሳይሆን አሁን ነው እያለች ነው የምታስተምረን። እና እኛ ደግሞ ብዙ ጊዜ አዲስ ዓመትን እየጠበቅን ነው። ቅድም እንዳነሳሁት እና ከዚህ ጋር እንድናያይዘውም ስለፈለግኩ ነው ከመዳን ጋር ከመዳን ትምህርታችን ጋር ብናያይዘው ብዬ ነው። አዎ እንግዲህ የመዳን ቀን አሁን ነው፣ የተወደደ ሰዓት በተወደደ ሰዓት ጠራው ይልና በመዳን ቀን ሰማሁ፣ ያም የተወደደ ሰዓት አሁን ነው ነው። አሁን ነው ለሁል ጊዜ የሚሰራ ነው። እንግዲህ የመዳን ቀን አሁን ነው ወይም ዛሬ ነው የተባለው የልደቱም ቀን ይሆናል። ጌታ የተወለደበትም የተጸነሰበትም ቀን ዕለተ መድኃኒት ዕለተ ኃይል የሚባል ቀን ነው። የትንሣኤውም ቀን የመዳን ቀን ነው። የስቅለቱም ቀን የመዳን ቀን ነው። ሁሉም ቀን የመዳን ቀን ነው። ግን የእኔ ውሳኔ ነው። እኔ የመዳን ቀን ካረኩት ዛሬ ንስሐ ልገባ። አሁን ስለ ለውጥ አዲስ ዓመት ሲወራ ሲመጣ ይወራል። ግን የቱንም ያህል ለውጥ ብንለወጥ ሰው ንስሐ ካልገባና የጌታችንን ስጋና ደም ካልተቀበለ ምንም አይነት ለውጥ ሊባል አይችልም። ስለዚህ ከንስሐ መለወጥ ነው። እና የመዳን ቀን የሚያደርገው የዛሬውን ቀን ለንስሐ ከተጠቀምኩበት። አንዳንዴ እድል ተሰጥቶን የመዳን እድል ተሰጥቶን ሳንጠቀምበት እንቀራለን። የዛሬውን ቀን አሁን ይህን ቪዲዮ የሚያይ ሰው የዛሬውን ቀን የሰጠህ እግዚአብሔር እንድትበላ እንድጠጣበት አይደል? ንስሐ እንገባበት። ዘመን ለንስሐ ነው የሚሉት አባቶቻችን ራሱ። እድሜ ለንስሐ ዘመን ለፍስሐ። እግዚአብሔር እድሜ የሚሰጠን ያልሰራነውን ኃጢአት እንድናዳርስና አዲስ ኃጢአት እንድንጨምር ሳይሆን ንስሐ እንድንገባበት ነው። እና ትክክለኛ የህይወት ለውጥ የሚባለው ያ ነው። የዛሬውን ቀን ለንስሐ የወሰንኩት እንደሆነ በእርግጥም የመዳን ቀን ነው። እንግዲህ ለውጥን ስናስብ ወይም ደግሞ አዲስ ዓመት ስናስብ የዘመን መለወጥን ስናስብ ማሰብ ካለብን ጉዳዮች አንደኛው ወጣቶች ላይ መሰራት ያለበት ስራ ይመስለኛል። እና ትንሽ ጥያቄዎችን እነሱ ላይ ማድረግ ስለፈለግኩኝ ነው። ወደዛ ደግሞ ጠቅላላ ሊያደርግልና ብዬ ማስበው ቅዱስ ያሬድ እንግዲህ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኋት ይላል። እንደ ብዙዎቻችን የት ነን?
አዎ ቤተ ክርስቲያንን ቅዱስ ያሬድ እንግዲህ ጠቅሶ ነው እረኛው ሄርማን ተብሎ የሚጠራ የመጀመሪያው ክፍለ ዘመን ላይ ከነበሩ አባቶች አንዱ ነው። የእሱን ቅኔያዊ ጽሑፍ ነው ወሪዴ ብሔረ ሮሜ ሮም ሄጄ ቤተ ክርስቲያንን ሪክዋ ይመርክዋ አፍቀርክዋ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት ብሎ የተናገረው ይሄ ለሁሉም ክርስቲያን የሚሆን የቤተ ክርስቲያንን የመረዳት ቀመር ነው ቅዱስ ያሬድ አስቀምጦልን በዜማው ሄርማን ደግሞ በጽሁፉ የሄደው። ቤተ ክርስቲያናችንን አውቀናታል ለማለት በጣም የሚያስችል ደረጃ ላይ አይደለም። በህዝብ ደረጃ በምናገለግለው ሰዎችም ደረጃ ቤተ ክርስቲያኗን በሚመጥናት ደረጃ ሪፕሬዘንት እያደረግናት ነው ለማለት ይቸገራሉ፣ እየወከልናት ነው ለማለት ይቸገራሉ። በዛም ምክንያት በጣም በትናንሽ ጉዳዮች ላይ ከፍተኛ ትኩረት እየሰጠን ቤተ ክርስቲያኗ ዋና የምትላቸውን ጉዳዮች ደግሞ እንደ ትንሽ የማየት ነገር ይታያልና ቤተ ክርስቲያንን ልክ ቤተ ክርስቲያን በጨለማ መመሰላል። እግዚአብሔር ራሱን በጨለማም ይገልጻል። ከጨለማ ከውጭ አሁን ከፀሐይ ስትገቢ ወደ ቤት ቤቱ ጭልም ይላል አይደለም? እና ምናልባት የሚታይሽ እንቅፋት ምናምን ከስር ያሉ ነገሮች ሊሆን ይችላሉ። ከዛ የቆየ እየለቀቀ ሲመጣ ነው የሚጎላልሽ። ቤተ ክርስቲያንንም አንድ ሰው መጀመሪያ ማየት ሲጀምር ከውጭ ሲገባ የሚታዩት እንዲህ ከስር ያሉ እንቅፋቶች ምናምን እኛ ማለት ነው የምንታየው የምናገለግለው ሰዎች ሰባኪው፣ ዲያቆኑ፣ ቄሱ ምናምን ቤተ ክርስቲያን ማለት እኛ የምንመስለው ሰዋል እኔ ነኝ ቤተ ክርስቲያን ማለት አድርጎ የመረዳት ያህል ስህተት የለም። በጣም በእንደዚህ በትንሽ ነገሮች ሪፕሬዘንት እንደረጋለች። ጌታችን አንድ አይን ሲያበራ የሆነን ሰውዬ አይኑን ዳሰሰው አየ። ምን ይታያል ሲለው ሸንበቆ ሲወዛወዛ ያለዋል። ከዛ ድጋሚ ዳሰሰው፣ ሲዳሰሰው አጥርቶ አየ ይላል። ይሄ ማለት ድጋሚ ያልተዳሰሰ ህይወት ካለን ቤተ ክርስቲያንን በጥሩ አይን ካላየና መጀመሪያ የሚታዩን ሰዎች፣ መጀመሪያ የሚታዩን አገልጋዩ፣ አስተዳደር ላይ ያለው ሰው፣ የሚሰብከው የሚዘምረው ምናምን እኛ ነው የምንታየው። ሁለቴ ሲዳሰስ ግን እግዚአብሔርን ወደ ማየት ይመጣል። አርአያ ማድረግም ተጋድሏቸውን የፈጸሙ ቅዱሳንን እና ራሱ እግዚአብሔርን ነው። እኔን ምሰሉ ያለ ክርስቶስ ነው። እና በዛ መልኩ ካየሹ ቤተ ክርስቲያንን የሩቧን ሩብ ተረድተናታል ለማለት ይቸግራል። የዜማዋን ጥልቀት፣ የመጽሐፍቷን ውበት፣ የትርጓሜዋን ስልት አንዳንዴ የእኛ አባቶች አንድ ትርጓሜ መጽሐፍ ለመጻፍ 400 መጽሐፍ አንብበው የጻፉ አሉ። ለአንዱ መጽሐፍ 400 መጽሐፍት አገላብጠው ሁለተኛ ጊዜ ደግሞ ሲተረጉሙ 800 መጽሐፍ አንብበው፣ ይህ በቤተ ክርስቲያን ታሪክ የተጻፈ ነገር ነው። እና እኔ የእኛን ትርጓሜ ለመተቸት 800 መጽሐፍ ማንበብ አለብኝ መጀመሪያ፣ ለማጣጣል ማለት ነው። እና ምን ተረት ነው የማይረባ ነው ለማለት 800 መጽሐፎቹን መረዳት አለብኝ። የቋንቋ ባሪየር ያልነበረባቸው በተፈለገው ቋንቋ ብትፈልጉ በግሪክ ብትፈልጉ በአረብኛ ብትፈልጉ በዕብራይስጥ በየትኛው ቋንቋ እንከራከር ብለው በሃይማኖት ጉዳይ ለመወያየት በዚህ ደረጃ ዝግጁነት የነበራቸው አባቶች ቤተ ክርስቲያን ነች። እና በጣም ከመጥለቋ የተነሳ መጀመሪያ ስታያት እንዳትረጃት የሚያደርግ ነው። እኛም ደግሞ ሰው በሚገባው መንገድ የማቅረብ ኃላፊነታችን በደንብ እስካልተወጣን ድረስ ቤተ ክርስቲያን መታወቅ በምትችለው ደረጃ ታውቃለች ለማለት በጣም ይከብዳል። ለራሳችን ለውስ ለእኛ ለራል እንኳን ለሌላው አካል እኛ ራሱ ምእመናን እንዳልከው አገልጋዮች ምን ያክል ተረድተናታል ከሚለው ጋር አንድ እያዝ ፈልጌ ነው ቀጣሙ ማነሳው። እንደው አውቀናታል ብንል ቅድም እንደ አየኋት፣ አወቅኳት፣ ወደድኳት፣ አሁን ገና መውደዱ ላይ ሳይሆን ማወቁ ላይ ነው እያነሳን ያለ ነው። እና ማወቅ አለማወቃችን በምን ይገለጻል? አንዳንዱ በንግግር ስላለ ወይ ብቻ የምንከራከራቸው ክርክሮች አሉ። እና አወቅኳት ለማለት ቤተ ክርስቲያንን መገለጫው ምንድን ነው የሚሆነው? አዎ ቤተ ክርስቲያንን እንግዲህ መጀመሪያ ማየት አሁን ብዙዎቻችን ያለንበት ስቴጅ ነው። ቤተ ክርስቲያን ውስጥ የሚደረገውን ስርዓቱን መካፈል፣ ንግሱን ሄዶ ማንገስ፣ ጉባኤው ላይ መገኘት እሱ የማየት እድል ነው። ብዙ ገዳማት መሳለም፣ አሁን አንዳንድ ሰው በጣም ብዙ ቅዱሳት መካናት ይሳለምና በጣም ብዙ ጊዜውን በዛ ላይ ሲያሳልፍ ይቆይና የሆነ ሰዓት የሆነ ጥርጣሬ ወይ ጥያቄ ኖሮበት መጨረሻ ላይ ሃይማኖቱን ቢቀይር እኔ ኦርቶዶክስን እኮ አይቻታለሁ ያረገጥኩት ገዳም የለም ይላል። ግን የቱሪዝም ስራ ነው የነበረው፣ ማለት የመጎብኘት ስራ ነው እንጂ ቤተክርስቲያንን የመረዳት ቦታውም ላይ ሄዶ እኮ ስለ ቦታው ምንነት በአግባቡ ትምህርት እንኳን የማግኘት
ለዛ ለዛ ሲሆን ጊዜ ያጣል ሰውና በእኛም በኩል የማስተማር ድክመት ስላለ ማለት ነው። ስለዚህ ቤተክርስቲያን ማወቅ የሚባለው አባቶቿን ማወቅ፣ ቅዱሳት መጽሐፍቷን ማወቅ። ቤተክርስቲያን የሚወክለው አሁን የሚመስለው አሁን ያለው ሰው ከሆነ አንድ ሰው ቤተክርስቲያንን ገና ከመነሻው አላወቃትም ማለት ነው። ቤተክርስቲያን አሁን ያለው አስተዳደር፣ አሁን ያለው ቤተ ክህነት፣ አሁን ያለው አገልጋይ፣ ካህን፣ ዘማሪ፣ ሰባኪ እሱ ከሆነ የሚመስለው ገና ከመነሻው አላወቃትም። በጣም ብዙ ቅዱሳንን ያሳለፈች ነች። ታሪኳን ካለመረዳት፣ ወደኋላ አልፋበት የመጣችውን ነገር ካለማወቅ፣ ልኳን ካለመረዳት የሚመጣ ነው እና እንደ ከማይሆን ነገር ጋር ውድድር ውስጥ እንድትገባ የሚያደርገው ሰዎች ኦርቶዶክስ ቤተክርስቲያንን ወክለው ከሌላው ጋር በሚያደርጉት ምልልስ ቤተክርስቲያንን የሚያዩበት ራሱ አተያይ ገና እንደሆነ የሚያሳይ ነው እና ቤተክርስቲያንን ማወቅ መጽሐፍቷን ማወቅ ነው፣ ምስጢራተ ቤተክርስቲያኗን ማወቅ ነው፣ ታሪኳን በአግባቡ ማወቅ ነው። የቤተክርስቲያን ታሪክ በደንብ ወደኋላ ሲጠና ይቺ ቤተክርስቲያን ስንት ውጣ ውረድ እንዳለፈችና አሁን ያለ መጽሐፍ ቅዱስን እኮ አሁን ባለበት ቅርጽ ሰርታ የሰጠች ቤተክርስቲያን ነች እና ወደኋላ ሄዶ ሰው የቤተክርስቲያን ታሪክ ማወቅ፣ ዜማዋን ማወቅ፣ ስርዓቷን ማወቅ፣ ቅዳሴዋን ማወቅ በሰላሳ ስብከት በሰላሳ አውደ ምሕረት የማይገለጽ ማንነቷ ሰው መቅደስ ውስጥ ገብቶ ይረዳዋል። ስለዚህ ምን እንደምትል ምን እንደምትናገር ከማወቅ ነው የሚጀምረው። ከዛ በኋላ መውደድ ይመጣል። እኔ በእርግጠኝነት አንድ ሰው ከኦርቶዶክሳዊት ቤተክርስቲያን በትክክል ምን እንደምትል አውቆ የሚወጣ ከሆነ እኔ ሸኘዋለሁ፣ አምኖበት ከሆነ ምክንያቱም እግዚአብሔርማ አልከለከለማ። ነጻ ፈቃድ የሚነካ አምላክ አይደል። ሳያውቃት ግን የምትለውን አትልም የማትለውን ትላለች እያለ ሚስ አንደርስታንድ አድርጓት የሚወጣ ከሆነ ግን ያ መጀመሪያውንም አላወቃትም ያሰኛልና ይሄ ነው መንገዱ። በኋላ ከጃንደረባው ጋር ማነሳው ነገር አለ። አንዱ መሰራት ያለበት ወጣቶቹን ራሱ የምናመጣበት መንገድ፣ የምንሰበስብበት መንገድ እንዴት መሆን አለበት የሚለው እና እንደው ከአሁን አዲስ ዓመት ሲሆን ወጣት በተለይ አንተ ስትመጣ ሁሉም ቢከታተሉም የበለጠ ወጣቶች ደግሞ ተመልካቾቻችን ይሆናሉ ብዬ አስባለሁ በዚህ መርሃ ግብር እና እንደው በዚህ ዓመት ላይ ማዕከላችን ወጣቶቹን እያደረግን እያወራን ስለሆነ አሁን በተለይ መጨረሻ ላይ ያነሳነውን ሀሳብ ቅድም አንድ የትርጉም መጽሐፍ ወደኋላ አነሳለሁ ብዬ ነበረ የግብጽ ቤተክርስቲያንን ታሪክ በተለይ አሁን ያለችዋን ቤተ ክርስቲያን እንደው ቀየሩ ከሚባሉ አባቶች መካከል ሀቢብ ጊዮርጊስ እናነሳለን። በተለይ በወጣትነት እድሜው ራሱ ላይም ቤተ ክርስቲያን ላይም የቀየረውን ነገርና ያን መጽሐፍ ደግሞ የተረጎምከው አንተ ነህ። ብዙዎቹ ያስታውሱታል ያን መጽሐፍ ቆየት ያለ ቢሆንም ና እስኪ የሀቢብ ጊዮርጊስን መነሻ አድርገን ራስንም ቤተ ክርስቲያንንም ታሪክ መቀየር እንዴት ይቻላል? አዎ እንግዲህ ቅዱስ ሀቢብ ጊዮርጊስ አሁን የኢትዮጵያ የግብጽ ቤተ ክርስቲያን በቅድስና ህይወቱ እውቅና ሰጥታ ቤተክርስቲያን ታንጾለት እየተከበረ ያለ ቅዱስ ነው። በረከቱ ይደርብን እና ቅዱስ ሀቢብ ጊዮርጊስ እኔ እንግዲህ በተረጎምኩበት ወቅት በጣም ውስን መረጃዎች ነበሩ እና አንድ መጽሐፍ ነው በሱ ጉዳይ ላይ ያገኘሁት በእንግሊዝኛ። ለራሴ ባነበብኩት ወቅት በጣም ተስፋ ሰጥቶኝ እርግጠኛ ነኝ ይህን ያነበቡት እንደኔ ያነበቡት ሰዎች ሁሉ እንደሚረዱት እና ወደ አማርኛም ለማምጣት የገፋፋኝ እሱ ምክንያት ነው። በቤተ ክርስቲያን ችግር እንግዲህ የግብፅ ቤተ ክርስቲያን በዛ ወቅት የነበረችበትን ሁኔታ ሲገለጽ በጣም ለጆሮ የሚከብዱ የአስተዳደር ብልሹነቶች፣ የስነ ምግባር ህጸጾች፣ የተሃድሶ እንቅስቃሴ ከእንግሊዝ በመጣ ኤንጂኦ የሚደገፍ ሰፖርት የሚደረግ 1820 ላይ የጀመረ በጣም ስር የሰደደና ቤተክርስቲያኗን ገደል የሚከት አይነት በጣም ከፍተኛ ሴራ የተሰራበት ሁኔታ ነበር የነበረው እና ችግሩና የቤተክርስቲያኗ ችግሩን ለመፍታት ያላት ዝግጁነት ማጣት እኩል ነበር። በጣም የተበላሸ ዘመን ነበር እና ቅዱስ ሀቢብ ጊዮርጊስ በዛ ታሪክ ላይ በጣም በሚያስገርም ሁኔታ ያለውን ችግር ተረድቶ ግን ከችግሮቹ ይልቅ እኔ ምን ማድረግ እችላለሁ የሚለው ላይ ነው በጣም ያተኮረው እና የቤተሰቦቹን ቤት የመንፈሳዊ ኮሌጅ መማሪያ አድርጎ እስከ ማውረስ ራሱን በዲቁናም እያገለገለ የምሁራን ማህበርም ላይ አባል ነው፣ የሰንበት ትምህርት ቤት መስራች ነው፣ የፓትርያርኩ ደግሞ ረዳት እና አንዳንዴ በአንድ ወገን ብቻ የሚሰራ ስራ ለቤተ ክርስቲያን ሙሉ መፍትሄ ማምጣት አይችልም። ሀቢብ ጊዮርጊስ ሁሉም ላይ መኖሩ በጣም በጣም የግብፅ ቤተክርስቲያንን ጠቅሟል። እነ ብፁዕ ቅዱስ አቡነ ሽኖዳን የመሳሰሉ የካይሮ ዩኒቨርሲቲ ተማሪዎች ወደ ጵጵስና እና እስከ ፕትርክና ደረጃ ላይ እንዲደርሱ ትልቅ ምክንያት የሆነ ሰው ነው። በዚህ ምንድን ነው እግዚአብሔር እንግዲህ
ለስራ ሲል አንድን ሰው ለብዙ ነገር መጠቀም ይችላል እና ከየትውልዱ ብዙ ወጣቶችን ብዙ ሰዎችን ተጠቅሞ እግዚአብሔር ስራ ሊሰራ ይችላል እና በተለይ እኔ ያን መጽሐፍ ባነበብኩበት ወቅት በምናየው ምንሰማው ነገር ስለ ቤተክርስቲያን ተስፋ የሚሰጥ ነገር አይደለም። ስለ አስተዳደር መበላሸት ስለ ቤተክነት እንድዚህ ቢያረግ እንዲህ ቢያረግ አይነት ስሜት ውስጥ የነበረ አየር ስለነበረ በዛ ወቅት ያንን ባነበብኩ ከውጭ መፈለግ አዎ መፍትሄን ከውጭ መፈለግ ሌላውን ማለት ሌሎች እንዲያርገው ነው ብሎ የራስን ስራ በሌሎች ማማሃኘትና በቃ እንዲህ ሴራ ተሰርቶብን ነው እንዲህ ተደርጎብን ነው በሚል መጽናናት በቃ እኛ እኮ እንሰራ ነበር ብዙ ነገር ነበር ያቅቶን ነው አይነት ነገር የዛ ተቃራኒ ነው የሐቢብ ጊዮርጊስ ፍልስፍና ማለት ነው። እና አብዛኞቹን ችግሮች ራሱ ነው አድሬስ ያደረጋቸው በሚችለው ማለት ነው። ብዙ ዋጋ አስከፍሎታል፣ ቻሌንጅ ገጥሞታል። ግን አቡነ ሺኖዳ ይላሉ በጣም ሐቢብ ጊዮርጊስ ትችት ይበዛበት ነበርና የውስጡን ሰላም ላለማጣት ይታገል ነበር ይላሉ። ማለት ከሌሎች ጋር ባለመጣላት የውስጡን ሰላም ላለማጣት ይታገል ነበር ይላሉ። እንግዲህ ተሳክቶለታል፣ እስከ ቅድስና አብቅቶታል። እና እንዲህ ያለው ነገር አሁን ሐቢብ ጊዮርጊስ ብለን የምንጠቅሰው ለኮንቴምፖራሪ ስለሆነ ነው እንጂ የሐቢብ ጊዮርጊስን አይነት ስራ የሰሩ በጣም ብሶች አሏት እኛ ቤተክርስቲያን ውስጥ አሉ። በዛ ደረጃ መታየት መከበር ስላልቻሉ እንጂ ከአባቶቻችን ከቀደሙ ከሊቃነ ጳጳሳቱ ጀምሮ ብዙ ስራ በአንድ ሰው ግን ብዙ ታሪክ የተሰራባት ናት። እና ያ አይነት ሜንታሊቲ ቢነሳ በተለይ ለወጣቱ ቅርብ ስለሆነ ነው ሐቢብን ለመተርጎም የፈለግኩት። ምክንያቱም ወጣት ነው፣ ብዙ ወጣቶችን ኢንስፓየር ማድረግ ይችላል። እንግዲህ አንድ ሁላችንም ስናድግ ቤተ ክርስቲያን ወይም ደግሞ በሁሉም ቤተ እምነት ያለ የራሱ ቤተ እምነት አስተዋጽኦ የጎላ ነው። ከዛ ውጭ ግን የጋራ እሴት የምንላቸው የጋራ ባህል የምንላቸው ብዙ መገለጫዎች አሉ እንደ ሀገር። ያ ነገር አሁን ስናየው ጠፋ ባንል እንኳ እየተሸረሸረ የሚያጋድል ጦር የሚያማዘዝ አይነት እየሆነ መጥቷል። ና እንደው እንደ ሃይማኖት መምህር እንዲህ አይነት ጉዳዮች ምን አይነት ሰብእናችን ምን ሲሆን ነው ምን ሲያጋጥመው ነው እንዲህ ማሰብ እንዲህ ማድረግ ደረጃ ምን ደርሰው? አዎ እንግዲህ በተለይ አሁን ባለንበት ሁኔታ ይሄ ከሰብአዊነት ይልቅ ወገንን ማስቀደም ወይም የኔ ወገን ብሎ ማየት ነገር ዘርን ተኮር በሆነ መንገድ ነገሮችን ማየት እንደ ቤተ ክርስቲያን በነገራችን ላይ አንድ ሰው የተወለደበትን ዘር ወይም እናት አባቱ ወይም ያደገበትን ቦታ መውደድ ኃጢአት አይደለም። ይህንን አድሚት ከማድረግ መጀመር አለብን። አሁን አንዳንዴ ሰው የራሱን ዘር የራሱን አካባቢ ሲወድ እንትን ሲል ዘረኛ ነው መባል የለበትም። ምክንያቱም መጽሐፍ ቅዱስም እንደዚህ ስለማይል ማለት ነው። ጌታችን ኢየሩሳሌምን እያየ አለቀሰላት ይላል። ስለ አንድ አካባቢ ነው እያለቀሰ ያለው አይደለ? ቅዱስ ጳውሎስ በስጋ ወገኖቼ ለሆኑ አይሁድ የእነሱ ነፍስ ይድን ዘንድ እኔ ብጠፋ ሁሉ እስክጠፋ ድረስ እመኛለሁ ይላል። ስለዚህ የራስን ወገን መውደድ መጽሐፍ ቅዱስ አይከለክልም፣ ተፈጥሯዊም ነው። አሁን ለምሳሌ አንድ ሰው እናቱ ብትሞት የሚያለቅሰውና ጎረቤቱ ቢሞቱ የሚያለቅሰው ለቅሶ እኩል አይደለም። አሁን እኔ አንድ ሰው እናቴ ሞተች ብሎ ሲያለቅስ ጎረቤቱ ሲሞት ያልተሰማው ለምን ተሰማው? መርጦ አልቃሽ ነው ብዬ አልወቅሰው፣ እናቱ ስለሆኑ ነዋ። እና ለእናት የሚሰማው ስሜትና ለጎረቤት ይሄ ተፈጥሯዊ ነው። ኢትዮጵያ ውስጥ የሆነ አደጋ ደረሰ ሲባልና አገር ሲባል እኩል አይሰማንም። ይሄ እኮ ምንም መካድ የለበትም። መጽሐፍ ቅዱስ የሚከለክለው የእኔ አይደለም ብለን የምናስበውን ሰው መጥላት ነው። የእኔ አይደለም ብለን የምናስበውን ሰው መግፋት ነው፣ ህመሙን እውቅና ለመስጠት ነው። የራስ ሲሆን የሚሰማን ስሜት ያህል እንኳ ባይሰማን ግን ክፉ ነገር አለማድረግ ነው። ያ መጽሐፍ ቅዱሳዊ ነው። እና ወደ ክርስትናው ስንመጣ አደለም በሀገር አገር አደለም በቦታ እውነት ለመናገር ዓለም ትጠባዋለች። ሰው እግዚአብሔርን ካወቅ እቺ የምንኖርባት እኮ ምድር የምትባለው ፕላኔት ውስጥ ያለን ሰዎች ሌላ አሁን ለምሳሌ እኔና አንቺ ማርስ ወይ ጁፒተር ላይ ብንገናኝ ከየት ነው የመጣው ብትኝ ከቡልጋሪያ ማዞሪያ አለች። ከምድር ነው የምለው አደለ እንዴ? አንጠብም። አፍሪካ እንኳን አንልም፣ እርዝ የምትባል ፕላኔት ከዛ ነው የመጣሁት ነው የምንለው አይደል? እና ኢትዮጵያም ትጠበዋለች እኮ ሰው በጣም እግዚአብሔር ማሰብ ሲጀምር አለ ሰው መሆኑ የተሻለ ኮመን ነገር ያደርገዋል። እና እንደዚህ ያሉትን እሴቶች
ያው እንደ ሚዲያ ሰዎች ቢደረግ ብዬ የማስበው መልካም ነገሮችን የማመስገን መልካም ነገሮችን ከፍ ከፍ የማድረግ የተሻለውን ሀሳብ አንድ ጊዜ ሻሸመኔ በተፈጠረ ግርግር በጣም ብዙ ቤቶች ተቃጥለው ነበር። ብዙ ነገር ደርሶ ነበር። ሁሉም ሚዲያ ስለዛ ያወራ ነበር። እኔ እና ሌሎች መምህራን ወንድሞች ጋር ጉባኤ ሄደን ነበር ከፈራረሰ በኋላ እና ያ የፈራረሰበት ወቅት ላይ ስንጎበኝ የሆኑ አንድ ቤተሰብ ጎረቤቶቻቸው የተቃጠለባቸው ቤታቸውን እነሱ ቤት አምጥተው ቤቱን እንዳዲስ ሰርተው እቃ አስገብተው ቤታቸው መልሰዋቸዋል ከነ ቤተሰቦቻቸው። አንድ ሚዲያ ላይ ይህን አልሰማንም። እኛ የሰማነው ያቃጠሉትን ነው እንጂ ያደሱትን አይደለም። ስለዚህ መልካም መልካም ነገሮችን የማወደስ ዘመን፣ ጥሩ ጥሩ ነገሮችን የማውራት ዘመን እዚህ ላይ ብዙ የለም። መጥፎ ዜና ነው በጣም የሚጮኸው። እንደምታውቅ ተመልካችም ያለው በጣም የተበላሸ ነገር ተከሰተ ሲባል ነው እና ይህን ይህን የማድረግ አላፊነት ራሱ የሚከፋቸው የሚመስል አለ እኮ መልካም ነገር ሲመጣ ራሳቸው የሚፈጥሩ ሁሉ አሉ። መጥፎ ዜናዎችን እንደው በዚሁ ካነሳ ነው ብዬ ነው። ካልተፈጠረ ያልተፈጠረውን ነገር ሆነ ብሎ መራራውን ጣፋጭ ጣፋጩን መራራ ለሚያደርጉ ወዮላቸው ይላል እግዚአብሔር። ክፉ ጽፈት ለሚጽፉ ወዮላቸው ይላል። በነገራችን ላይ ዩቲዩብ ላይ ሆነ ፌስቡክ ላይ ሆነ እግዚአብሔር በዚህ ጉዳይ ላይ መልስ ትሰጣለህ ይላል። በነገራችን ላይ ለእያንዳንዷ ለምትናገራት ቃል መልስ ትሰጥበታለህ ነው። የሆነ ሰው አይቶ ቀኑ የሚበላሽበት ነፍሱ የሚጨነቅበት የሚታወክበት አንዳንድ የውሸት የሐሰት ዜና ሰው ተናግሮ የሰውን ቀን ያበላሻል፣ ተረብሾ ይውላል። የሚያወኳችሁ ይቆረጡ ነው የሚለው መጽሐፍ ቅዱስ። ሰው በማወክ የሚገኝ ገንዘብ ለሰውየውም ገብቶ ያውከዋል እንጂ አይጠቀምበትም፣ ጤና ነው የሚያሳጣው። እና ይህንን እንደ ቤተ ክርስቲያንም እንደ ሃይማኖት ሚዲያም በጣም ልንታገለው የሚገባ ነገር። መነሻው ግን ምንድን ነው ወዳልኩት ልመለስ እና መነሻው ግን ምንድን ነው? እንዲህ ይሆን ነው ምናልባት ከአመታት በፊት እንዲህ አልነበርን ይሆናል ወይ ከሆነ አባቶቻችሁ እንዲህ አልነበሩ ይሆናል። አሁን እንዲሆን ነው ለምንድን ነው? ምክንያቱም መጠየቅ የፈለግኩት እንደው ቅድም አናሳን አይደል ለውጥ የሚለውን ነገር እንለውጥ ብንል እንኳ ችግር የዚህ ላይ ነው ብሎ ሰው ራሱን እንዲያይ ምናልባት እንዲህ ይሆን ነው እኮ ከዚህ ተነስተን ነው ምንልበት አለው የራሳችን ላይ ያልሰራ ነው ስራ አለ ወይ? አዎ እንግዲህ ያልተኖረ ክርስትና ነው ዋናው። ሃይማኖቱንም ክርስትናውንም መጽሐፍ ቅዱሱንም በመሰረቱ መጽሐፍ ቅዱስ ከማንበብ ይጀምራል። ከመንፈሳዊ ህይወትን ኤክሰርሳይዝ ከማድረግ ይጀምራል። ሰው መጽሐፍ ቅዱስን ብዙ ሰው ለቅዠትም ለምንም ከጀርባ ትራስ ከማድረግ ውጭ ለመኖር አይሞከርም። ከዛ ውጭ የምናውቀው ደግሞ ሰዎች መጽሐፍ ቅዱስን የምናነበው መንፈሳዊ ነገር የምናነበው ሰዎች ደግሞ የሆነ ነገር ሲነሳ እሱ መጽሐፍ ቅዱስ ነው ተብሎ የሆነ ሰው ወንጌል ሲጠቅስ እሱ ወንጌል ነው አሁን ዋናውን ጉዳይ እናወራ ይላል። እግዚአብሔር ህጉን የሰራልን ስንማረው ስናምነው የኖርነውን ክርስትና የሰጠን መንግስተ ሰማያት አፕላይ እንድናደርገው አይደለም፣ እዚህ ምድር ላይ እንድንኖርበት ነው። ለበሽተኞች የተሰጠ የህክምና ምክር ነው፣ የመድኃኒት ምክር ነው፣ ከቁስል መፈወሻ ነው። እና አንዳንዶቹን ህይወቶች ይቅርታውንም ምህረቱንም ፍቅሩንም የመንፈስ ፍሬዎችንም መንግስተ ሰማያት እንድንኖራቸው አይደለም የተሰጡት፣ ፍቅርን፣ የዋህነትን የመሳሰሉት ይሄ የዋህትን እያንዳንዱ ትህትናን እነዚህ ነገሮች አፕላይ እንድናረጋቸው እንድንለማመዳቸው ነው መጽሐፍ ቅዱስ የሚናገረው። መጽሐፈ መነኮሳት እንደውም ትህትና በልብ ባይመጣ በአፍ ጀምረውና ቀስ ብሎ ወደ ውስጥ ይገባ ይላል። ስለዚህ የተማርነውን ህይወት ለመኖር አለመጀመር፣ ክርስትናውን፣ ሃይማኖቱን፣ በጎ ነገሮችን ከዕለት ዕለት ህይወት ውጪ አድርጎ ነጥሎ ማየት ነው እና ያንን እንግዲህ ቀስ በቀስ በመለማመድ ልናመጣው የምንችለው ይመስለኛል። ማሳበብ ይቻላል። በነገራችን ፋክተሮች እንዲህ ስለሆነ ነው፣ የስርዓቱ ችግር ነው፣ ስርዓተ ትምህርቱ ነው ምናምን ብሎ መጽናናት ይቻላል። ግን ፐርሰናሊ እያንዳንዱ ሰው በራሱ እኔ ሌላ ቦታ የሚደረግን ክፋት ከምተች እዚህ ጋር የማደርገው በጎነት የሌላ ቦታን ክፋት ኃይል እኮ ያጠፈዋል አይደለ? ስለዚህ ከዛ ቢጀመር ከግል ቢጀመር ጥሩ ነው ብያስ በራሳችን የምንቀንሳቸው ችግሮች ይኖራሉ በራሳችን። ለዚህ ደግሞ ጥሩ ምሳሌ ተግባራዊ ክርስትና አለ የጻፍከው፣ እንግዲህ በዚሁ አጋጣሚ ቢያነቡት ደግሞ ጥሩ ይሆናል ብዬ አስባለሁ። አሁን የአይነሳናቸውን ሀሳቦች ይገኛሉ ብዬ አስባለሁ። ክርስትናችንን በተግባር እንዴት ነው መኖር ያለብን ከቃል ባለፈ የሚል እዚሁ ጋር አንድ ጥያቄ ላንሳና ወደ ማጠቃለያ ሀሳቦቻችን እንሄዳለን። አባ ጊዮርጊስ ዘጋስጫ እመቤታችንን ሲለምን ክርስቲያን አድርግኝ፣ ክርስቲያን ልሁን፣ እንዴት ክርስቲያን እንሁን? ማተብ በማድረጌ ክርስቲያን ብዬ ነው የማስበው። እሳቸው የሚሉት ክርስትና የትኛውን ነው? አዎ ቅዱስ አባ ጊዮርጊስ እንግዲህ አንዳንዴ ለእኛ ቦታ የሚያሳጣ ነገር ይላል። ለእኛ ቦታ የሚያሳጣ ነገር ይላል ማለት አባ ጊዮርጊስ ክርስቲያን አይደለሁም ካለ እኔ ምን ልል?
አሁን ለኛ ለኃጢአተኞቹ አንዳንዴ እሱ እንግዲህ መናኝ ነው፣ ዓለምን የናቀ ነው፣ በጣም በቅድስና ሕይወት የሚኖር ነው፣ በፍቅረ እግዚአብሔር የሚቃጠል ነው፣ ሰማይ ተከፍቶ የሚታየው ነው፣ ከቅዱሳን ጋር ቃል በቃል የሚነጋገር ነው። በዛ የጸጋ ደረጃ ሆኖ ለማስመሰል ጥሩ ነገር ብሎ ለመመስገን ብሎ አይደለም። ቅዱሳን በጣም ወደ እግዚአብሔር ሲቀርቡ በጣም ትንሽነት ነው የሚሰማቸው እና ከሱ ብርሃንነት አንጻር ራሳቸውን የጨለማ ያህል ያያሉ። ስለዚህ አባ ጊዮርጊስ ክርስቲያን አድርግኝ፣ ክርስቲያን ሆኜ ልገኝ፣ ክርስቲያን ሆኜ ልኑር፣ ክርስቲያን ሆኜ ልሙት ይላል። በጣም ጥልቅ አባባል ነው፣ ግን ተግሳጽነቱም መጽናኛነቱም ለእኛ ነው። እኔ አሁን ተነስቼ ህዝቡን እንዲህ ነህ ማለት እንዳልችል አባ ጊዮርጊስ እኔ ክርስቲያን አድርግኝ የሚል ትትና እየተናገረ እያየው እኔ ተነስቼ ህዝቡን መውቀስ አልችልም። እንደኔ ያለ አመንዝራ የለም ይላል በሌላ ቦታ። አባ ጊዮርጊስ በድንግልና የኖረ ሰው ነው። እንደኔ ያለ ኃጢአተኛ የለም። እንደውም ይላል እንደ ልጅሽ ያለ መሐሪ የለም፣ እንደኔ ያለ ኃጢአተኛ የለም። በዓለም ላይ ከፍ ያለ በጣም ጽኑ ቁስል ላለበት ሰው ጽኑ መድኃኒት እንደሚሰጠው እንደኔ ያለ ኃጢአተኛ ስለሌለ ነው እግዚአብሔር ያንቺን ፍቅር በልቤ የጨመረው ይላል። ይህንን ማለቱ ለእኛ አንደኛ ራሳችንን ቦታችንን እንድናየው ቀና ብለን የሰማይን ርዝመት እናይ ዘንድ አገባባችን እንዳልሆን እንደማይገባን የሚያሳይ ትህትና ነው አባ ጊዮርጊስ ያለው እና ክርስትና እንግዲህ ሲኖር ነው ይህን የሚያሰኘው። ሰዎች እኛን አይተው ክርስቶስን ማየት ነበረባቸው። ለሐዋርያት የተሰጣቸው የመታወቂያ ካርድ ነበር፣ ታውቂያለሽ። ለ12ቱ ሐዋርያት ክርስቶስ ያደላቸው መታወቂያ ካርድ ፍቅር ነው። ምንድን ያላቸው? እርስ በርሳችሁ ብትዋደዱ ሰዎች የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ስለዚህ ሐዋርያው ጴጥሮስ የሚል መታወቂያ አይደለም የተሰጣቸው፣ ፍቅራቸው እነዚህማ የክርስቶስ ደቀ መዛሙርት ነው ያሰኝ ነበር። ቅዱስ አቢብ ጊዮርጊስ በጻፈው መጽሐፍ ላይ ደግሞ ምን አለመሰለሽ፣ የመጀመሪያዎቹ ክርስቲያኖች በጣም ህይወታቸው ሰው ይማርክ ስለነበረ አንድ ሰው ራሱ ህይወቱ ጸባዩ ጥሩ ከሆነ ዛሬ ከክርስቲያን ጋር ነው እንዲዋልከው ይባል ነበረ። መቼ ነው ይህንን ኤክሰርሳይዝ ማድረግ የምንጀምረው? ከአሁን ከአዲስ ዓመት ሊሆን ይችላል። ያስቀየሙንን ሰዎች ይቅርታ ከመጠየቅ ሊሆን ይችላል። እልህ የተጋባነውን ነገር ከመተው ሊሆን ይችላል። እያንዳንዳችን በዛ መንገድ ክርስቲያናዊ ህይወትን ብንኖረው ደስ የሚያሰኝ ህይወት ነው። የአባ ጊዮርጊስ አይነት ትትና ባይኖረንም፣ ትትና በነገራችን ላይ ራስን ማወቅ ነው። አባ ጊዮርጊስ ግን ቅድስና ላይ ሆኖ ነው ይህን ያለው። ኃጢአት ላይ ሆነንማ ከዚህ የበለጠ ራሳችንን ምን ያህል እንደምናይበት ያሳይ። ወደ መጨረሻ ጉዳያችን እንሂድ። እንግዲህ አውደ ዓመት ነው እና ተመልካቾቻችን፣ አዲስ ዘመን ሲሆን ብለን እንግዲህ ግላዊ ጥያቄዎች አንዳንድ አነሳን፣ መልሰን ደግሞ ለውጥና ዘመንን አየን። አሁን ደግሞ በተለይ ባለፉት 2 ዓመታት ካልተሳሳትኩኝ ብዙ እየሰራህበት ያለው ብዙ ወጣቶች በስር ተደራጅቶ እየሰሩ ያሉት የጃንደረባው ወጣት የሚል ፕሮጀክት አለና አላማው ምንድን ነው? የኢትዮጵያ የጃንደረባ ትውልድ የሐዋርያት ስራ ምዕራፍ 8 ከቁጥር 26 ላይ ያለ የአንድ ሰው ታሪክ ነው። የኢትዮጵያዊ ጃንደረባ ትውልድ የባንክ ቁጥርም በነገራችን ላይ በዚህ ጥቅስ ነው የተደረገው። ሐዋርያ ስራ ምዕራፍ 8 ከቁጥር 26 ላይ ያለ አንድ ሰው አደለ? ስለዚህ 8 26 1 ወይም 82 61 የኢትዮጵያ ጃንደረባ ትውልድ በንግድ ባንክ፣ በአቢሲኒያ ባንክ፣ በአህዱ ባንክ ይህንን ቁጥር ነው ያደረግነው። እያንዳንዱ ኦርቶዶክሳዊ ግን ሊረሳ ወይም እያንዳንዱ ክርስቲያን ሊያስታውሰው የሚገባ በተለይ ኢትዮጵያ የሆነ ሰው ሐዋርያት ሥራ ምዕራፍ 8 ቁጥር 26 ማለት የእኛ ታሪክ የጀመረበት ነው። ኢትዮጵያ ክርስትናን በ34 ዓመተ ምህረት ነው የተቀበለችው፣ ከብዙ ሀገሮች ቀድማ ማለት ነው። ከብዙ ሀገሮች ቀድማ አንድም ሐዋርያ ሳትሰቅል ሳትገድል፣ ሌሎቹ ገርፈው አሰቃይተው መጨረሻ ላይ ነው ክርስትና ገብቷቸው ክርስትናን የተቀበሉት። ኢትዮጵያ ግን ወደ ሰረገላዋ ጋብዛ፣ ነቢዩ ይሄን ስለማን ተናግሮታል? ስለ ራሱ ነው ወይስ ስለ ሌላ? እስቲ አስረዳኝ አስተምረኝ ብሎ ውሃ ሲያገኝ ደግሞ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብላ ኢትዮጵያ ሀሳብ አቅርባ የተጠመቀች ሀገር ነች። ነይ ላጥምቅሽ ተብላ አይደለም፣ ራሱ የመጠመቅ ሀሳብ። ከዛ ደግሞ በኢየሱስ ክርስቶስ ካመንክ ይሆናል ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ጸሎተ ሃይማኖት አርቅቆ እንዲበል ሳይባል ሰለስቱ ምዕት በኒቅያ ጉባኤ ሳይሰበሰቡ ኢትዮጵያዊ ጃንደረባ ለራሱ ክሪድ ሰርቶ ጸሎት ሃይማኖት ሰርቶ የተጠመቀ ይሄ በጣም ያኮራን ታሪክ ነው። እና ያው ይሄ ሰውዬ አሜሪካዊ ቢሆን እና የተጠመቀው በዚህ መንገድ መጽሐፍ ቅዱስ ላይ የተጻፈው ቢሆን የዚህ ሰውዬ ታሪክ ዶላር ላይ ይታተም ነበር፣ ምንም ጥርጥር የለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል።
አሜሪካ እጆቿን ወደ እግዚአብሔር ተዘረጋለች የሚል ጥቅስ ቢሆን ኖሮ ገንዘቡ ላይ ነበር የሚታተመው። እኛ ቫልዩ ስለማንሰጠው ነው። ማንንም የሌለው ነገር ነው ያለና ወደ ኢትዮጵያ ጃንደረባ ታሪክ ስንመጣ አምባቢ ነው በጣም ሁለንተናዊ ሰብእና ያለው በተለይ ለዚህ ትውልድ አራያ መሆን የሚችል ሰብእና ያለው ሰው ነው ጃንደረባ። አንደኛ በጣም መንፈሳዊ ሰው ነው። ከኢትዮጵያ እስራኤል ድረስ ሊሰግድ የሚሄድ ሰው ነው። ለጸሎት ለስግደት የሚሄድ ትጉ ሰው ነው። ሁለተኛ የመንግስት ባለስልጣን ነው። በሚኒስትር ደረጃ ያለ የገንዘብ ሚኒስትር ነው። ሊሰግድ የሚሄድ ሚኒስትር ማለት ነው። ሊሰግድ የሚሄድ የመንግስት ባለስልጣን ማግኘት በጣም ከባድ ነገር ነው እና ባለስልጣን ነው፣ ጸሎተኛ ነው። ከዛ ደግሞ ሰግዶ ሲመለስ መጽሐፍ ያነባል። ዳዊት እየደገመ የሚመለስ የነቢያን መጽሐፍ እያነበበ ገዳም ተሳልሞ ሲመጣ ሰው እኮ መንፈሳዊነቱ በቃ ይብቃኝ አሁን ደግሞ ዘና ልበል ነው የሚለው አይደል? እሱ ግን ቅዱስ ዮሐንስ አፈወርቅ ሰዎች በቤታቸው የማያነቡትን መጽሐፍ ቅዱስ ይሄ ሰው እየሰረገላ ላይ ቁጭ ብሎ ያነባ ይላል። ስለዚህ ባለስልጣን ነው፣ አንባቢ ነው፣ ደግሞ በገንዘብ የሰለጠነ ሰው ነው፣ ሀብታም ሰው ነው፣ ባለጸጋ ነው። በራሱ ትራንስፖርት እዛ ደርሶ የሚመጣ በራሱ ሰረገላ በራሱ ሎሌዎች የሚገዛ ሰው ነው። ስለዚህ በዚህ ዘመን እግዚአብሔርን የሚፈራ የተማረ አንባቢ ባለስልጣን መሆን የሚችል በፖለቲካውም በኢኮኖሚውም ጠንካራ የሆነ አንባቢ የሆነ ፈሪሃ እግዚአብሔር ያለው ትውልድ የምንፈልግ ከሆነ ይህንን ሰው እያምጥተን በሱ ሞዴልነት ሌላውን ሰው ብንገነባው ወይም ያንን ለማስመሰል ቢሞከር በጣም ሮል ሞዴል መሆን የሚችል ሰው። አንዱ ለወጣትነት ትልቁ ፈተና ማን ሮል ሞዴል እንደምታደርጊ ግራ ይገባሻል። በተለይ ደግሞ ከራስ ሲሆን እና መጨረሻው ደግሞ ምንድነው የሆነ ሰው ሮል ሞዴል ታደርጊውና የሆነ ሰዓት ያ ሰውዬ ሲወድቅ የአንቺ ህይወትን ትንሽ ይምታታል። ጃንደረባው ግን ስራውን ጨርሶ ያለቀለት ታሪክ ስለሆነ ይህ ሰውዬ መቼም ሊበላሽ አይችልም፣ ያለቀለት ታሪክ ነው እና እሱ ተሰብኮ ለብዙዎች መሰበክ ምክንያት የሆነ ምስጢራት የቤተክርስቲያን ለመፈጸም ምን አይነት ችኮላ ያለው ሰው እንደሆነ እነሆዋ እንዳልጠመቅ የሚከለክለኝ ምንድን ነው ያለው? ቆይ ላስብበትና አላለም። በጣም ትሁት ነበረ። የማያውቀውን ለመጠየቅ ችግር የለበትም እና ይህንን ሰውዬ ወደዚህ ትውልድ ብናመጣው ይህንን ትውልድ ማነቃቃት ይችላል። ከዛ ውጪ ቅድም ስናነሳ እንደነበረው ቤተክርስቲያን ባሏት ችግሮች ላይ ቆንጆ ቀመር ሰጥቶ ነው ሄደው ጃንደረባው። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ያለው? አሁን እኛ ብዙ ጊዜ የምናወራው የሚከለክሉንን ነገሮች ነው እንጂ ውሃውን አይደለም። ስለ ቤተክርስቲያን ጉዳይ ችግሯን የሚያወራ በጣም ብሶ አለ። እነሆ ውሃ የሚላት ግን ያስፈልጋል። ውሃ ሳታቀርቢ የሚከለክለኝ ምንድን ነው ብትይ ጥቅም የለው። ጃንደረባው ከችግር በፊት መፍትሄ ማስቀደም ነው ያሳየን እና ያንን ኢሚቴት ማድረግ ቢቻል ይሄ ትውልድ ብዙ ይጠቀማል በሚል የተጀመረ ነበረ የዛሬ 2 ዓመት። አጋጣሚ እኔ ሚዲያ ላይ የምታየው እኔ ስለሆንኩ ነው እንጂ በጣም ብዙ ወጣቶች ሙሉ ጊዜያቸውን ሰጥተው ሲደክሙበት ሲለፉበት የነበረ ነው። የጃንደረባውን እያንዳንዱን ሰብእናውን የገንዘብ ሰው መሆኑን የገንዘብ ባለስልጣን መሆኑን የህንደኬ ገንዘብ ላይ የሰለጠነ መሆኑን ቢዝነስ ላይ የሚሰራ ቲም ለመፍጠር ምክንያት ሆኖናል። አንባቢ መሆኑ ንባብ ላይ የሚሰራ ቲም ለመፍጠር ምክንያት ሆኗል። እያንዳንዱ ፊልጶስ ዲያቆን ነው መጥቶ ያስተማረው ማስተማር ላይ፣ ሌላም ብዙ ብዙ ሰፊ የህክምና በአጠቃላይ 10 ፕሮጀክቶች ተደርጎ ነበር የኢትዮጵያ ጃንደረባ የተጀመረው። ከዛ በኋላ ሰው ከተሰበሰበና ጉዳዩን በደንብ ካወራበት በኋላ ደግሞ ወደ 20 ፕሮጀክቶች አድጓል። እየጨመረ እንጂ እየቀነሰ የሚሄድ አይደለም። ዋነኛ ዓላማው በቤተ ክርስቲያኒቱ እንግዲህ በርካታ መንፈሳዊ ማህበራት አሉ፣ ማህበራችን ማህበረ ቅዱሳንን ጨምሮ ማለት ነው። እንግዲህ ገና ትውልድ ተሰብስቦ የማይከፍለው ውለታ የሰሩ ማህበራት ማለት ነው። ስለዚህ ሁሉም የሚሰራውን ከዚህ በፊት ስንሰራ የነበረውን ነገር የሚደግም ሌላ ማህበር መፍጠር ሳይሆን በየመዋቅሩ ያሉትን ማህበራቱንም ቤተ ክህነቱንም ሰንበት ትምህርት ቤቱንም ማገዝና ማነቃቃት የሚችል ፕሮጀክት ነው። የማህበር ቅርጽ ሳይሆን የፕሮጀክት ቅርጽ ነው ያለው። የጊዜ ገደብ ያለው ነው። የሆነ ነገር ያሳካል፣ የሆነ ነገር ሲጨርስ ወደ ሌላው ይዞራል ነው እና ከሁሉም ጋር ነው ስራ እየሰራ ያለው። ከማህበረ ጽዮን፣ ከሰንበት ትምህርት ቤቶች አንድነት፣ ከማህበረ ቅዱሳን፣ ከሁሉም እናቴን ያገባ አባቴ ነው ይባላል። የቤተ ክርስቲያን የሆነ ማንኛውም አካል ጋር በትብብር ስራ መስራትን ችግር መፍታት ላይ ትኩረት ያደረገ ሽሚያ የሌለበት ሌላው የሚሰራው ስራ ላይ አለመደረብ የማይሰሩ ስራዎችን መርጦ መስራት ላይ ትኩረት ያደረገ የወጣቶች እንቅስቃሴ ነው። ጃንደረባውን የሚመስል ሌላ ትውልድ ማምጣት አላማ ያደረገ ነው። እንግዲህ እስከ
በዚህ አንድ ዓመት ውስጥ በተለይ ባለፉት አንድ ዓመታት ውስጥ በእግዚአብሔር ረድኤት ብዙ ስራዎች ተሰርተዋል። ከሌላ እምነት የተጠመቁ አሉ። በስምንት ወር ውስጥ 42 ሰዎች ተጠምቀዋል። በተማሪነት ደረጃ ደግሞ ሱባኤ ጉባኤ የሚባል የትምህርት እንትን አለ፣ ቅርጽ አለ። በዛ አምስት ባች ተመርቋል። እያንዳንዱ ወደ 250 በአማካኝ የሚሆን ነው። በአጠቃላይ 1000 ምናምን ወጣቶች ማለት ነው። ከሰንበት ትምህርት ቤቶች አንድነት ጋር በመተባበር ተነጋግረን ጣቢያዎች እየተደረጉ ሰንበት ትምህርት ቤቶችና የኢትዮጵያ ጃንደረባ ትውልድ በጋራ አስተምረው ወደ የአድባራቱ መበተን ወጣቱን የሚቻልበትን ቅርጽ ማሰማራት የሚች ምክንያቱም ምንም ልናደርገው አንችልም ወጣቱን ሰብስበ። ሁለተኛ ከሁሉም ባለድርሻ አካላት ላይ ጋር ካልተሰራ ነገ ደግሞ እኛን እንደሰራ ነው ብለን ለቤተ ክርስቲያን ችግር ወደ መሆን ከመፍትሄነት ወደ ችግርነት እና እኛ ቤተ ክርስቲያን እኛን ደግሞ እንዴት እንደምቀርፈን መወያየት እንዳትጀምር ከወዲሁ ከሁሉም ባለድርሻ አካላት ጋር ተሰርቶ ቤተ ክርስቲያንን እንዲያገኙ ለማድረግ ጥረት እየተደረገ ነው። ከቅዱሳን ጋር ህብረት እንዲኖራቸው ፊልጶስን መልአክ ነው አይደል የላከው። ስለዚህ እያንዳንዱ ፕሮጀክት የሚዘክራቸው ቅዱሳን አሉት፣ አርአያ የሚያደርጋቸው ምሳሌ የሚያደርጋቸው ቅዱሳን አሉት። ጃንደረባው ቢያንስ አንድ ምስጢር ፈጽሟል አይደል? አይቶ እነሆ ውሃ እንዳልጠመቅ አለ፣ ጥምቀትን ፈጸመ፣ መንፈስ ቅዱስ ደግሞ ወረደለት። ልክ እንደዚያ ኢትዮጵያ ጃንደረባ ትውልድ የሆነ ሰው ለአንድ ምስጢር ከሰባቱ ምስጢራተ ቤተክርስቲያን ያው የተጠመቀ ያመነ ነው፣ ካላመነ ይጠመቃል። ያመነ የተጠመቀ ደግሞ ከሆነ ንስሐ ለመግባት ፈቃደኛ መሆን አለበት። ይህን ትምህርት ሲማር ወዲያው ንስሐ አባት ይዛል፣ ንስሐ ይገባል። አባቱ ባሰናበቱት ጊዜ ደግሞ ስጋው ደግሞ ይቀበላል። በአንድ ቀን መቶ ምናምን ልጆች አብረው በጋራ አስቀድሰው ስጋው ደግሞ የሚቀበሉበት መርሃ ግብራት ወደ ሶስት ጊዜ ተካሂዷል እና ዋነኛ አላማያ ነው። ጃንደረባውን ሊያስተማረው ፊልጶስ የሄደው ወደ ምድረ በዳ ነበር እንጂ ወደ ለምለም ቦታ አይደለም። ስለዚህ ሰንበት ትምህርት ቤት ውስጥ ግቢ ጉባኤያት ውስጥ የተማሩ ሰዎችን የመሰብሰብ እቅድ የለውም። ይሄ ፕሮጀክት ወደ ምድረ በዳ ነው መሄድ ያለበት። ወደ ምድረ በዳ ማለት ያልተማሩ ምንም ከዚህ በፊት መንፈሳዊ ነገር ሰምተው የማያውቁ በሌላ ህይወት ውስጥ ያሉ ሰዎችን መሰብሰብ ላይ ብቻ ያተኮረ እንቅስቃሴ ነው። በአዲስ አበባ ሀገረ ስብከት መጀመሪያ ቅድመ እውቅና፣ ከዛ ፕሮፖዛል ተጠንቶ የህግ ክፍል አይቶት በመጨረሻ ሙሉ እውቅና ሰጥታ ቤተክርስቲያኗ እየተሰራ ያለ አገልግሎት ነው ማለት ነው። እንግዲህ በአዲስ ዓመት አንድ መልካም ዜናችን የሚሆነው ከእናንተ ጋር ስራዎችን ለመስራት እንደ ማህበረ ቅዱሳን ቴሌቪዥን እየተነጋገርን ነው ያለ ነው። ብዙ ፕሮጀክቶች ናቸው እንዳልከው፣ ወደ 20 ናቸው። ቢያንስ አንደኛውን ጉዳይ ወደዚህ ብናመጣ ብለን አንስተናን እና እንደው ከአንተ ይስሙት እስኪ በአዲስ ዓመት ምን ይዘን እንቀርባለን በጋራ ስለሆነ ብዬ ነው። አዎ እንግዲህ የኢትዮጵያ ጃንደረባ ትውልድ ከማህበረ ቅዱሳን ጋር ቴሌቪዥን ጋር ለመስራት ያው እንግዲህ የማህበረ ቅዱሳን ውጤት ከሆኑ ነገሮች አንዱ ነው የኢትዮጵያ ጃንደረባ ትውልድ። ምክንያቱም ለቤተ ክርስቲያን ባለን አቅም አስተዋጽኦ ማድረግ ነው ዋነኛ የማህበረ ቅዱሳን ፕሪንሲፕል እና በዚህ መሰረት የኢትዮጵያ ጃንደረባ ትውልድ ፕሮጀክቶች ውስጥ ዋነኛው የጃን መጽሐፍት ነው። ጃን መጽሐፍት ውስጥ ሁለት ክፍል አለው። አንደኛው ጃን መጽሐፍት ነው፣ ሁለተኛ ጃን መጽሐፍ ቅዱስ ነው። እንግዲህ ጃን የሚለው ታይትል ከጃንደረባው ተወስዶ ማለት ነው እና ጃንደረባው መጽሐፍ ቅዱስ አንባቢ ነበረ። መጽሐፍ ቅዱስ ማንበብ ላይ ደግሞ በጣም ከፍተኛ ችግር አለ። በጣም ብዙዎች ዘንድ መጽሐፍ ቅዱስን ወይ ስብከቱ ላይ አገልግሎቱ ላይ ያለ ሰው ካልሆነ በስተቀር ከመሳለም ያለፈ አያነበው ማወቅ ብለን አንደኛው ያነሳ ነው ማለት ነው። አዎ። እና መጽሐፍ ቅዱስ ክብሩ ደግሞ መነበቡ ነው። በነገራችን ላይ ደብዳቤ ልኬልሽ አንቺ አታስቀምጪውም አይደለ? የተላከ ደብዳቤ አስቀምጨዋለሁ እኮ በክብር አስቀምጨዋለሁ አይባልም፣ መነበብ አለበት። መለኮታዊ ደብዳቤ ነው መጽሐፍ ቅዱስ። ቅዱስ አባታችን አባ እንጦንስ ከቆስጠንጢኖስ ደብዳቤ መጣለት። ሲመጣለት እሱን እስኪያነብ ደቀ መዛሙርቱ ሲጓጉ እሱ መጽሐፍ ቅዱስ እያነበበ ነው። አንብብ እንጂ ከንጉሥ እኮ የመጣ ነው ሲሉት፣ አይ እኔ ከሌላ ንጉሥ የተላከ ደብዳቤ እያነበብኩ ነው ብሏል። እሱም መጽሐፍ ቅዱስ ነው እና መጽሐፍ ቅዱስን ደግሞ አንብቡ በማለት በማስጨነቅ ማስነበብ አይቻልም። ስለዚህ የጃን መጽሐፍ ቅዱስ የተባለው የአገልግሎት ክፍል ሁለት ስራ አለው። አንደኛ ኦርቶዶክሳዊ በሆነ መንገድ መጽሐፍ ቅዱስ ጥናትን ማመቻቸት ነው። ሰዎች የመጽሐፍ ቅዱስ ጥናት ስኬጁል ተሰርቶላቸው መጽሐፍ ቅዱስ ጥናትን እንዲያጠኑ ማድረግ፣ ልክ በጃንደረባው ባሳየን መንገድ። ጃንደረባው አልተፈላሰፈም። እኔ እንደገባኝ እያለ ትንቢተ ኢሳያስ ላይ አስተያየት አልሰጠም። የሚመራኝ ሳይኖር እንዴት ይቻለኛል ያለው። ስለዚህ በኦርቶዶክሳዊ ትሕትና ወይም በጃንደረባዊ ትሕትና መጽሐፍ ቅዱስን የሚያነብ ትውልድ እንጂ መጽሐፍ ቅዱስ አጠናለሁ እያለ የመሰለውን ሀሳብ እንዲሰጥ አይደለም፣ ሀሳብ መስጫ ሳጥን አይደለም። መጽሐፍ ቅዱስ በመንፈስ ቅዱስ ተመርቶ የተጻፈ ስለሆነ የሚተረጎመውም በመንፈስ ቅዱስ ነው። የፊልጶስ
የመምህራን እርዳታ ያለበት ነው እና ያንን ኦርቶዶክስ ስተዲ ባይብል የሚባልም ትልቅ ኢስተርኑም ኦርቶዶክሱ ወርልድ የሚጠቀምበት ስልት አለ። ያንን አዶፕት አድርገን በእኛም ደግሞ በቤተክርስቲያናችን ትርጓሜ ስልት የበሰሉ ሰዎች ያሉበት ቡድን ነው። ስለዚህ መጽሐፍ ቅዱስ ጥናት ማሳለጥ ነው። ሁለተኛው በኢትዮጵያ ጃንደረባ ትውልድና በማህበረ ቅዱሳን ቴሌቪዥን ትብብር በጋራ የሳምንታዊ የመጽሐፍ ቅዱስ ውድድር ይኖራል። የጥያቄና መልስ ውድድር ነው። አንባቢዎች በማስታወቂያ በሚነገራቸው የመጽሐፍ ቅዱስ ክፍል ላይ አንብበው ተዘጋጅተው መጥተው የሚወዳደሩበትና የሚሸለሙበት የጥያቄና መልስ ፕላትፎርም ፊልጶስና ባኮስ የጥያቄና መልስ ውድድር የተሰኘ በማህበረ ቅዱሳን ቴሌቪዥን በቅርቡ መተላለፍ ይጀምራል። ያው እንግዲህ አስቀድሞ የነበረው ነበር፣ ሰሞኑን እያየው ነበር። የመጨረሻው መጨረሻ ነው ዙር ተወዳዳሪዎች ይፋ ነበረ። ሌላ መጽሐፍትን አንብቦ ውድድር ነበረ። ይሄ ግን መጽሐፍ ቅዱስ ላይ ብቻ ያተኮረ ውድድር ነው። እሺ፣ እኛም ደስ ይለናል። ያው ወደ ቤት ነው ተመልሰው የመጣው፣ ወዴትም አልሄድክም። ስለዚህ እኛ ጋር ስለመጣችሁ በጣም ደስ ብሎናል። ተመልካቾቻችን እንግዲህ መርሃ ግብሩን እየተከታተላችሁ መልካም የሚባለውን ነገር እንድትይዙ እስካሁን ያነሳናቸውን ይሄ ማየት፣ ማወቅ፣ መውደድ ያልነው ዋና ምንጩ እንግዲህ ዋናው ሁሉም ነገር ከመጽሐፍ ቅዱስ ነው የሚወጣው እና ለዛም ነው እዚህ ጋር ትኩረት አድርገው ሀሳቡንም ሲያመጡ እኛም የተቀበልንና የአዲሱ ዓመት አንደኛው ጉዳያችን ይሄ ይሆናል። እንደ ማህበረ ቅዱሳን ቴሌቪዥን በሌሎች ጉዳዮች ላይም እንግዲህ ከእናንተ ጋር አብረን እንደምንሰራ ተስፋ እናደርጋለን። በተለይ ቅድም እንዳነሳው ፕሮጀክቶች በጣም ሰፊ ናቸው። ዲያቆናት ላይ የሚሰራው ስራ በየሙያው በየራሳቸው እየተሰበሰቡ ራሳቸው ላይም ቤተክርስቲያን ላይም ለመስራት የሚያደርጉት ጥረት በጣም የሚያስቀና ነው እና እኛም እንዲቀጥል የራሳችንን ድጋፍ እንደምናደርግ ቃል እንገባለን። እንደ ቴሌቪዥን ማለት ነው። እናጠቃለሁ ብዙ ነገር ብናወራ ደስ ባለኝ ነበረ። ያው አውድ አመት ነው፣ በዓል ነው እና በሌላ ጉዳይ ላ ጊዜ ተመልሰ እንገናኛለን። ግን በምን እንጨርሰው? በምርቃት እንዳትለኝ። እኔ እንኳን ለመመረቅ ገና ነኝ። እንግዲህ በጣም ነው የማመሰግነው በዚህ መንገድ እንግዲህ ከማህበረ ቅዱሳን ቴሌቪዥን ጋር ብቻ ሳይሆን በአጠቃላይ ማህበረ ቅዱሳን፣ ማህበረ ጽዮን፣ ሌሎችም የቤተ ክርስቲያኒቱ አካላት፣ ሀገረ ስብከቶችም ለምሳሌ አዋሳ ሲኬድ በሀገረ ስብከት ደረጃ ነው ኢትዮጵያ ጃንደረባ ትውልድ ብዙ ስራ በጋራ ለመስራት እየሞከረ ያለው። ዋነኛ አላማው ግን ምንድን ነው? ቤተ ክርስቲያኒት ውስጥ ያሉ በጣም ብዙ አቅም ያላቸው ወጣቶች፣ በብዙ መንገድ ጸጋ ያላቸው ወጣቶች በአግባቡ ጥቅም ላይ የሚውሉበትን ፕላትፎርም ለመፍጠር ነው እንጂ አዲስ ነገር ወይ አዲስ ትምህርት ለመስጠት አሁን ለምሳሌ ሱባኤ ጉባኤ ትምህርት በሱባኤ መልክ ጉባኤ ማድረግ ነው። ለ28 ቀናት ተከታታይ ትምህርት ነው እና አንዳንድ ጊዜ ከተለመደው ውጭ ሲሆን ሰው የበለጠ ስቦት ይማራል። ሁሉን ነገር ጥለው መጥተው ተምረን ብቻ እንሄዳለን ብለው አዎ መምጣት ነው። ያ እስኪሆን ደሞ ድረስ በቀን ውስጥ የሆነ ሰዓት ተመርጦ ጠቅለል ያለ ኢንትሮዳክሽን ቱ ኦርቶዶክሲ ልትዩ ትችላለች። ግቢ ጉባኤ ላይ የመግቢያው ጠቅላላው ትምህርት አይነት ማለት ነው። እንደዛ አይነት ትምህርት ነው እና የተለየ አዲስ ትምህርት አለ። የቤተክርስቲያኗ ትምህርት ፕሮፋውንድ የሆነ ያው ነው። አንድ ጊዜ የሰማው ቀልድ አለ። አንድ ገበሬ አንድ አዲስ ምግብ መጥቷል ተብሎ ይሰማል እና ምንድን ነው ያ ምግብ ሲባል ተጋቢ ነው የሚባል አዲስ ለየት ያለ ምግብ መጥቷል ተብሎ ረጅም ርቀት ኪሎ ሜትር ሄዶ ከዛ ሲያየው ሽሮ ነው እና ቤት በኩል ዞረ ቀደምከኝ አለ ይባላል። ለምንድን ነው ያነሳሁት? ትምህርቱን ሱባኤ ጉባኤም በለው ምንም በለው የቤተክርስቲያን ትምህርት አንድ ነው፣ ግን አክሰሰብል በሆነ መንገድ ሰው እንዲሰማው እንዲረዳው አመቺ አማራጮችን ይዞ መምጣት በጣም ያስፈልገናል። ከትውልዱ ጋር የሚሄድ ስራ መስራት ስላለብን ነው። በርካታ ነገሮች ናቸው። ይሄኛው ግን ስፔሲፊክ መጽሐፍ ቅዱስ ላይ ስለሆነ ነው። የተሻለ ነገር እንደምንሰራ እግዚአብሔር ቢፈቅድ ብንኖርም ለቤተክርስቲያን ችግር ሳይሆን መፍትሄ መሆን የምንችልበትን ነገር ለመሞከር ነው የታሰበው። እንግዲህ ያሰብነው የሚሳካበት አመት ያደርግልን። ለአንተም ደግሞ እንግዲህ የመጀመሪያው አውደ አመት ነው ቅድም እንዳልከው ና በህዝብ በይፋ ያኔ በማህበራዊ ሚዲያ መልካም ምኞታችን እንገልጸናል። አሁንም ደግሞ መልካም የትዳር ዘመን እንመኛለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ዲያቆን ሄኖክ ኃይሌ ጋር አንዳንድ ጉዳዮችን በዓሉን አስመልክተን አዲስ አመት ነው እና ደግሞ ለውጥን እንዴት እናስብ በተለይ ከቤተ ክርስቲያን አስተምህሮ አንጻር የሚለውኑ ለማንሳት ሞክረናል። ከማህበረ ቅዱሳን ቴሌቪዥን ጋር በቀጣይ ይዞት የሚመጣውን
አዲስ የፕሮግራም ፎርማት ወይም ቅርጽም ለማንሳት ሞክረናል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ይሄን ፕሮግራም እየተከታተላችሁ ወይም አሁን ደግሞ በማጠናቀቂያው በተለይ በዩቲዩብ የምትከታተሉ ሰብስክራይብ ማድረጋችሁ ሌሎች ማጋራታችሁን አትርሱ። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። መልካም የፍቅር የሰላምና የንስሐ ዘመን ያድርግልን። መልካም ጊዜ። Thank you.